የክርስቶስ ሰላምና ጸጋ ይብዛላችሁ። የተወደዳችሁ ቅዱሳን፣ እግዚአብሔር መልካም አምላክ ነው። ዛሬ መልካም ይሆናል። ተከፍሏል፣ ፕሮግራማችን ጀምሯል። ዛሬ ደግሞ የተከፈለልንን በማወቅ እንደተከፈለልን መኖር የምንችልበትን በእርሱ የተሰጠንን የህይወት ክብርና ኃይል መለማመድ ይሆንልናል። ኢየሱስ ጌታ ነው። ለዚህ የገባችሁ ሰዎች ጓደኞቻችሁን ኢንቫይት አድርጓቸው። የተወሰነ ሌት ሆነን ገብተናል፣ ይቅርታ። ስለዚህ ሁላችንም አሁን የገባን ሰዎች ጓደኞቻችን ኢንቫይት እናደርጋለን። በዩቲዩብ ቀጥታ የምትከታተሉ እንደዚሁም በፌስቡክ ላይ ያላችሁ ሰላም ለእናንተ ይሁን። ዝናሽ እንዴት ነሽ? ሁሉ መልካም? ጌታ መልካም አባት ነው። ዛሬ የሚሆን ነገር አለ። ሃሌሉያ! ዛሬ የሆነ ነገር በህይወታችሁ ላይ ባደረገው እሱ በፈጸመው ነገር ላይ ኢንቫይት አድርጉ ጓደኞቻችሁን። እግዚአብሔርን እናመልካለን፣ እናከብራለን። ከጎኔ ዘማሪት ቤኖር ያለች፣ አብረን ከእሷ ጋር እግዚአብሔርን እንባርካለን። በክርስቶስ ስለተደረገልን ነገር ቆመን ማለት ነው ሰላም ትላችኋለች። ቀጥታ እግዚአብሔር እናመልካለን። እናንተ ኢንቫይት አድርጉ፣ ሼር አድርጉ። የዛሬ ተከፍሏል። በጸሎት ነው ደግሞ ረዥሙን ሰዓት የምንወስደው። ዛሬ ብዙ ነገር ከህይወታችሁ ይለቃል፣ ምክንያቱም ስለተከፈለላችሁ። ስለተከፈለ ያለ ቦታው ያለ ስፍራው መጥቶ የተቀመጠ በእናንተ ነፍስ ላይ የሰለጠነ ነገር ዛሬ ምን ይላል? ይለያችኋል። ክብር ለኢየሱስ ይሁን። ኒኮ ሰላም ብለናል። ብርቱካን፣ ሌሎቻችሁም ሰላም ለእናንተ ይሁን። ኢንቫይት አድርጉ ጓደኞቻችሁን፣ የተለያዩ ግሩፖች ላይ ሼር አድርጉት። የዛሬ ተከፍሏል ፕሮግራም ጀምሯል። የተከፈለልን እናውቃለን፣ እንደ ተከፈለልን ደግሞ መኖርን እንለማመዳለን ማለት ነው። ሰላም ለሁላችሁም በስቶላችኋል። ዛሬም በሕያው በሆነ በአምላክ በመገኘት ውስጥ ሆነን እግዚአብሔርን በዘላለም ፍቅሩ የወደደን እናመሰግነዋለን። በያላችሁበት ቦታ አፋችሁን ከፍታችሁ ለሕያው ለሆነ አምላክ የተገባ አምልኮ መስዋዕትን አቅርቡለት። አሜን። የምወደው የምወደው ሁልጊዜ ደስ የሚለኝ ደስ የሚለኝ እኔ ሱሌ ሳወራው ነው የመዳኔን ምክንያቴን ሳወራው ነው ልጅ የመሆን ምክንያቴን የምወደው የምወደው ሁልጊዜ ደስ የሚለኝ ደስ የሚለኝ እኔ ሱሌ ሳወራው ነው የመዳኔን ምክንያቴን ሳወራው ነው ልጅ የመሆን ምክንያቴን ስለ እኔ በመስቀል ሞተሃል። እወድሃለሁ እወድሃለሁ ስለ እኔ ደምና ፍሰሃል። እወድሃለሁ እወድሃለሁ ስለ እኔ እያለንከው የቱ ነው? እወድሃለሁ እወድሃለሁ ነገሩት እንደምትወ ምክንያት ለኔ ያለ ፍቅር ነው። እወድሃለሁ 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 ኢየሱስ ታሪኬን ቀየርከው። እወድሃለሁ እወድሃለሁ ዘላለሜ ያማረው ባንተ ነው። እወድሃለሁ እወድሃለሁ ኢየሱስ ታሪኬን ቀየርከው። እወድሃለሁ እወድሃለሁ ዘላለሜ ያማረው ባንተ ነው።
ተስፋ የሌለውን ያንን ህይወቴን የሞት ድምፅ ሚሰማ ጨለማው ቤቴን በፍቅር ዘልቀ ወደ ውስጠኛው ልቤ ውስጥ ገብተ አበራህለኝ የህይወትን ብርሃን ተስፋን ሰተ ሰላም ህይወቴን አጥለቀለቀው የደስታ ዘይት ውስጤን አራሰው ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው ፍቅሩ ታሪኬን የህይወት ዘመኔን መልካም አድርጎት ነው። እወድሃለሁ እወድሃለሁ ኢየሱስ ታሪኬን ቀየርከው። እወድሃለሁ እወድሃለሁ ዘላለሜ ያማረው ባንተ ነው። እወድሃለሁ እወድሃለሁ ኢየሱስ ታሪኬን ቀየርከው። እወድሃለሁ እወድሃለሁ ዘላለሜ ያማረው ባንተ ነው። ኢየሱስ እኮ እኔን ወዶኛል። ኢየሱስ እኮ አንቺን ወዶሻል። ኢየሱስ እኮ አንተን ወዶሃል። ኢየሱስ እኮ እኛን አክብሮናል። ኢየሱስ እኮ እኛን አስገኝቶናል። ኢየሱስ እኮ እኛን አክብሮናል። ኢየሱስ እኮ አይጠገብም። ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ሃሌሉያ። ኢየሱስ እኮ አንቺን ወዶሻል። ኢየሱስ እኮ አንተን ወዶሃል። ኢየሱስ እኮ እኛን አክብሮናል። ኢየሱስ እኮ አይጠገብም። ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ለአንተ ያለኝ ፍቅር ለአንተ ያለኝ አክብሮት ለአንተ ያለኝ ፍቅር ለአንተ ያለኝ አክብሮት ይለይብኛል አምላኬ ይለይብኛል ኢየሱሴ ይለይብኛል አምላኬ ይለይብኛል ኢየሱሴ ላንተ ያለኝ ፍቅር ላንተ ያለኝ አክብሮት ላንተ ያለኝ ፍቅር ላንተ ያለኝ አክብሮት ይለይብኛል ኢየሱሴ ይለይብኛል አምላኬ። ነፍሴ ያታለች ለፍቅር መግለጫ እንዲት ላለች ቢያርካ ብላ ነፍሴ ያታለች ለፍቅር መግለጫ እንዲት ላለች ቢያርካ ብላ ነፍሴ ያታለች ለፍቅር መግለጫ እንዲት ላለች ቢያርካ ብላ ህይወቴ ያክብር በቀረው ዘመኔ ከእንግዲህ አይኑረኝ ምኖረው ለእኔ ህይወቴ ያክብር በቀረው ዘመኔ ከእንግዲህ አይኑረኝ ምኖረው ለእኔ። አሜን። ፕሬዝ ጋድ።
እግዚአብሔር ዘመንሽን ይባርክ። ዘማኒት በኖሪ ጌታ መልካም አምላክ ነው። እንግዲህ በህይወት ዘመናችን ሁሉ ለናከብረው የሚገባ መልካም አባት መልካም ምንጭ አለን። በዚህ ገባችሁ ቅዱሳን በሙሉ የክርስቶስ ሰላምና ጸጋ ይብዛላችሁ። በቀጥታ ወደ ፕሮግራማችን እንሄዳለን። እንጸልያለን። ዛሬ ጸሎት ጊዜ አለን። በተለያየ ጥያቄው ስላላችሁ ለክርስቶስ መልስ የተሰጠበትን ነገር በመንገዳችሁ፣ በቀናችሁ፣ በነፍሳችሁ፣ በህይወታችሁ ላይ እናውጃለን። መንፈስ ቅዱስ ደግሞ ቃሉን በላያችሁ ላይ ያጸናል። የተወደዳችሁ ቅዱሳን በሙሉ በዚህ ገባችሁ ሼር እንድታረጉት ኢንቫይት እንድታረጉ ይሁን። ሰዎች መተው የተከፈለላቸውን እንዲያውቁ ማለት ነው። እንጸልያለን። አሁን እግዚአብሔር እንዲያስተምረን የእግዚአብሔር የፈውስ እጅ እንዲያልፍ ጣቱ እንዲያልፍ ክብሩ እንዲያልፍ ሳናውቀው በናችን በነፍሳችን ላይ ከሰለጠኑ ስውር የጨለማ አጀንዳና ጆች በሙሉ ነፃ በወጣንበት ግን እየዋሹብን ያሉ ነገሮች ዛሬ ከህይወታችሁ በስሙ ስልጣን ይነሳሉ፣ ከመንገዳችሁ ላይ ይነሳሉ። እንጸልያለን። መጽሐፍ ሲናገር እንደዚህ ይላል። በዚህ ቃል ላይ ቆመን እንጸልያለን። አቤቱ ስራችንን ሁሉ ሰርተህልናልና በሰላምህም ምን ትለናለህ? ታሳርፈናለህ ይላል። አቤቱ ምናችንን ሁሉ? ስራችንን ሁሉ። ስራ ከተሰራ በኋላ ነው እረፍት ያለው ወገኖች። ስለዚህ የተሰራልን ስራ አለ፣ የተከፈለልን ዋጋ አለ፣ የተፈጸመልን ነገር አለ። በዛ ላይ ቆመን እንጸልያለን። መንፈስ ቅዱስ እናመሰግናለን በጌታ በኢየሱስ ስም ስለተፈጸመው ስራ፣ ስላለቀው ነገር፣ ስለተፈጸመው አካል፣ ስለያዘው ነገር ማስተዋል እንድንችል አይናችን እንድትከፍት ዛሬ ደግሞ ባለቀ ነገር ላይ ቆመን በተፈጸመ በአካሉ ላይ ቆመን ህይወታችንን እንድንመራ ጸጋ ስለሚረዳ በዚህ ያሉ ሁሉ ካንተ ካልጀመረ ዋጋ ከከፈልክበት ነገር ነፃ ሆነው ስለሚኖሩበት ስለ ጽድቁ የድፍረት ህይወት አመሰግናለሁ። ክብር ሁሉ ላንተ ይሁን። መንፈስ ቅዱስ አስተምረን፣ አይናችንን ክፈት። በተለያየ በዚህ ቀንበር ውስጥ ዛሬ በሚማሩት ቀንበር ውስጥ ያሉ በተከፈለ ዋጋ ቀንበር ውስጥ የሚኖሩ ተከፍሎ እንዳልተከፈለ እንዲኖሩ እየተገደዱበት ያለ ፍቃድና ኃይል ዛሬ ከላያቸው ላይ ስለሚነሳ፣ ስለሚገፈፍ፣ ስለሚለቃቸው፣ ትቷቸው ስለሚሄድ በኢየሱስም አከበርኩ፣ በኢየሱስም ጸለይን። አሜን። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ። የገባችሁ ሁሉ ቆንጂት፣ ሮቤል፣ ሌሎቻችሁም ሁሉ ዘመናችሁ ይባረክ። እግዚአብሔር መልካም ነው። በቀጥታ ወደ ትምህርታችን እንሄዳለን። እንዳትረሱ፣ የጀመርነው የትምህርት ርዕስ ዋናው ተከፍሏል የሚል ነው። ተከፍሏል። ስለ ተከፍሏል ስናነሳ መጀመሪያ ላይ ያስተማርኩትኝ ተከፍሏል የሚለው ራሱ ትርጉሙ ምንድን ነው፣ ክፍያ ምን ማለት ነው የሚለውን አይተናል። ከእንደገና ስለ ግርፋት ጌታ ኢየሱስ እንዴት እንደተገረፈልንና የግርፋትን ዋጋ እንዴት እንደከፈለው ከግርፋት በላይ እንዴት መኖር እንደጀመርን አይተናል ማለት ነው። ቀጥለን ስለ ራቁትነት ተምረናል። ራቁትነት ዋጋው ተከፍሏል። በራቁትነት እንድትኖሩ የእግዚአብሔር ፍቃድ አይደለም። ስለዚህ ስለ ራቁትነት ምስጢር አይተን ስለ ራቁትነት ስለተከፈለው ዋጋ ተምረናል፣ አረጋግጠናል። ከራቁትነት በላይ የሆነውን ህይወት ጀምረናል፣ እየተለማመድን ነው ማለት ነው። ቀጥለን ደግሞ ስለ መገለል ተምረን ነበር ካስታወሳችሁ። ስለ መገለል ክርስቶስ እንዴት በመገለል ምክንያት ዋጋችን እንዴት እንደከፈለ ክርስቶስ እንዴት እንዳገለሉት ያ ደግሞ የዋጋ ክፍያችን እንደሆነ መገለል ምን ማለት እንደሆነ ሚስጥሩን ሁሉ አይተን ከመገለል በላይ እንድንኖር የተደረግንበትን ህይወት በመንፈስ ቅዱስ አትመንና አረጋግጠን ያንን ህይወት መለማመድ ጀምረናል። እንግዲህ ይህ ሁሉ የሚሆነው እስካሁን ተከፍሏልን የተከታተላችሁ ሰዎች እያንዳንዱን ተምራችሁ ከመጣችሁ በእርግጥም ከተከፈለላችሁ ዋጋ ጀምራችሁ ህይወታችሁን ትመራላችሁ፣ ትለማመዳላችሁ ማለት ነው። ክብር ለኢየሱስ ይሁን። በሚቀጥለው እንግዲህ ሳምንት ያየነው ስለ ኃጢአት ነበር። የኃጢአት ዋጋው ምን ብሏል? ተከፍሏል ብለን ነበር ያለው። ስለ ኃጢአት ስናነሳ በጣም ትንሽ ውስብስብ የሚመስል ነገሩ ቬግ ያለው ወይንም ሽፋን ያለው የሚመስል የነበረውን ነገር መንፈስ ቅዱስ ግልጥ አድርጎ አስረድቶን ነበር። ሳምንት የሚገርም ጊዜ ነበረን። ያልተከታተላችሁ ወደኋላ ሄዳችሁ ስሙት። ስለ ኃጢአት ኃጢአትና ኃጢአተኝነትን ለይተን አይተን ነበረ። ያ ብቻ አይደለም፣
ኃጢአተኝነትና የሥጋ ሥራዎች ደግሞ የሚባሉም ልዩነታቸው ምን እንደሆነ፣ ከምን ጀምሮ እነዚህ ነገሮች እንደሚደረጉ፣ በዚህ ጉዳይ ላይ እንዴት ደግሞ ዊን አድርገን መኖር እንደምንችል በክርስቶስ ኢየሱስ የተደረግንበት ምስጢር ተምረን በሚገርም የእግዚአብሔር ክብርና መንፈስ ጸልየን የጨረስነው። ዛሬም ተከፍሏልን፣ ስድስተኛውን የተከፍሏል ትርጉም እናያለን። ዛሬ በሚገርም ሁኔታ እግዚአብሔር የሚያስተምረን ነገር አለ። በጣም ብዙ ሰዎች ነው ነፃ የምትወጡት። በጣም በጣም ብዙ ሰዎች የእግዚአብሔር መንፈስ ዛሬ ብዙ ሰዎች ነፃ እንደምትወጡ ያውቃል። በዛም መንፈስ ቅዱስ መረዳትን ሰጥቶኛል። ብዙዎቻችሁ ዛሬ ከምንማረው አንጻር ነፃ ትወጣላችሁ። ሳምንት ላይ መቋጨት የምፈልገውን ነገር ግን ነክቼ ልለፍ። ብዙዎቻችሁ ስለ ኃጢአት ዋጋ ተከፍሏል ሲባል ኃጢአት ዋጋው ስለተከፈለ ደግመን በኃጢአት እንደምንኖር ጸጋ የሚባለው ነገር ላይሰንስ፣ የኃጢአት መስሪያ ላይሰንስ ወይንም በቃ ችግር የለውም ማያ እንደሆነ ታስቡ ከሆነ ተሳስታችኋል። መጽሐፍ ሲናገር በሮሜ ምዕራፍ 6 ከቁጥር 1 ጀምሮ፣ ሮሜ 6 ቁጥር 1 እዚህ የምትጽፉ ሰዎች ጻፉላቸው። ሮሜ 6 ከቁጥር 1 ጀምሮ እስከ 4 ድረስ ማየት ትችላላችሁ። ስሙት፣ እንደዚህ ይላል። እንግዲህ ምን እንላለን? ስሙት። ጸጋ እንዲበዛ በኃጢአት ጸንተን እንኑርን? እንግዲህ ተመልከቱ፣ ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም፣ አይደለም፣ አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ስለዚህ ለኃጢአት የተከፈለልን ዋጋ፣ ለኃጢአት አብረን የሞትንበት በእግዚአብሔር አሰራር የምናምን ሰዎች ስለሆነን ለኃጢአት ዋጋ ሲከፈል እኛ ተመልሰን ለኃጢአት እንድንኖር አይደለም። እንደዛ አይደለም፣ እንደዛ አይደለም። ያ ምሳሌ ዛሬ እንጸልያለን። የጸሎት ጊዜ አለን። ሰፊውን ሰዓት ከተማርን በኋላ እንጸልያለን። ታገሽን፣ እንጸልያለን። ተከታታይ ሶ ምንድን ነው የሚለው? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራል። ስለዚህ ወደፊት በኃጢአት አንኖርም። ታዲያ በምን ነው የምንኖረው? በጽድቁና በቅድስናው ክብር ነው የምንኖረው። ለተከፈለልን ነገር ሳይሆን የምንኖረው ከተከፈለልን በኋላ እንድንኖረው የሚፈልገው ነገር አለ። ማ? ከፋዩ። ከፋዩ ማን? ጌታችን ኢየሱስ ክርስቶስ ማለት ነው። ስለዚህ ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ ሲናገር ወይስ ከክርስቶስ ኢየሱስ ጋር አንድንሆን ዘንድ የተጠመቅን ሁላችን ከሞት ጋር አንድንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድንሆን ዘንድ በጥምቀት ከእሱ ጋር ተቀበረ። ስለዚህ አሁን ቁጥር 4 ላይ መልሱን ይነግረናል። በአዲስ ሕይወት እንድንመላለስ። ያ አዲሱ ሕይወት ምን አይነት ሕይወት ነው? የኃጢአት ህይወት ነው? አይደለም። የጽድቁን ክብር፣ የልጅነትን ክብር፣ የዙፋኑን ህይወት መግለጥና መለማመድ ነው። ያ ነው አዲሱ ህይወት። ሞት የሌለበት፣ በሽታ የሌለበት፣ ኃጢአት የሌለበት የእሱን ህይወት መግለጥና መለማመድ ነው። ይህንን ካሰመራችሁልኝ በኋላ የዛሬ ተከፍሏል። ኦ እንዲህ ይላል ርዕሳችን፣ ስፔድ ፍዋል ፍርሃት ዋጋው ተከፍሏል። ዛሬ ስለ ፍርሃት ነው የምናየው። ፍርሃት ዋጋው ተከፍሏል። እንግዲህ በቀጥታ እየጻፋችሁ የምትማሩ ምን እንደሆነ ለመረዳት ልባችሁም ባሰፋችሁ መጠን መንፈስ ቅዱስ ነፍሳችሁ ላይ የሚያመጣው ነገር አለ። ክብር ለኢየሱስ ይሁን። ሶ አሁን ምንድን ነው በቀጥታ ዛሬ የምናየው? ፍርሃት ዋጋው ምን ብሏል? ተከፍሏል። ፍርሃት ዋጋው ተከፍሏል። ዛሬ የምናየው ምንድን ነው? ፍርሃት ዋጋው ተከፍሏል። እስቲ እንደዚህ በሉ፣ ስለ ፍርሃት ዋጋው ተከፍሏል። ጌታ ይመስገን። እንግዲህ በቀጥታ ፍርሃት ምንድን ነው? ፍርሃት ምንድን? ፍርሃትስ ከምን ይመጣል? ይሄ ፍርሃት የሚባለው ነገር ከምን ይመጣል? የፍርሃት አይነቶችስ ስንት ናቸው? ከፍርሃትስ እንዴት ነፃ መውጣት እንችላለን? የሚሉትን ዛሬ እናያለን። ስለዚህ ከፍርሃት አይነቶች እንጀምራለን። ፍርሃት የተለያዩ አይነቶች አሉ። የተለያየ አይነት የፍርሃት አይነት አለ። በዋናነት በሁለት እንከፍለውና ከዚህ አንጻር በዚህ ደረጃ እናየዋለን። የመጀመሪያው እግዚአብሔርን ከመፍራት ጋር የተያዘ እግዚአብሔርን መፍራት የተባለው መፍራት ነው። ሁለተኛው ደግሞ የሰይጣን ፍርሃት ነው፣ ወይንም የጨለማ ዓለም የክፉ የፍርሃት ራሱ ባለቤትና ምንጭ የሆነው ማለት ነው፣ የክፉ ፍርሃት። ኦኬ፣ የመጀመሪያውን ስንመለከት መቼም ስለ ፍርሃት መጽሐፍ ቅዱስ በኢሳይያስ ምዕራፍ 8 ቁጥር 13 ላይ እንዲህ ተብሎ ተጽፏል። ምን ተብሎ ተጽፏል? ነገር ግን የሰራዊት ጌታ እግዚአብሔርን ትቀድሱት። ስሙት፣ ትቀድሱት።
ቀድሱት እናንተ ቀድሱት እንደዚህ አርጋችሁ ቀድሱት ምን አርጋችሁ ቀድሱት የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን ነገር ግን የሰራው ጌታ እግዚአብሔርን ቀድሱት ቀድሱት ማለት እንዲያርጋችሁ ለዩት እንዲያርጋችሁ ቁጠሩት እንዲያርጋችሁ ውሰዱት ምን አርጋችሁ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን አያችሁ በመጽሐፍ ቅዱስ ውስጥ ስለ ፍርሃት አይነት ነው የጀመርነው አይነቶችን መጀመሪያ እናያለን ማለት ነው የመጀመሪያው እግዚአብሔር መፍራት ነው ብለናል ስለ እግዚአብሔር መፍራት ስናነሳ መጽሐፍ ቅዱስ የሚነግረን ምን ብሎ ነው ነብዩ ኢሳይያስ የሚያስፈራችሁና የሚያስደነግጣችሁ እሱ ይሁን ምትፈሩት ምን ማለት ነው ፍርሃት ማለት አክኖሌጅመንት መስጠት ነው እውቅና መስጠት ነው ሕያው ነው ብላችሁ በሁሉ ስፍራ ይገኛል ብላችሁ omnipresent ነው ብላችሁ በሁሉም ስፍራ የመገኘት አቅም አለው ሕያው ነው ብላችሁ እውቅና ስጡት ቸርች ስትመጡ ብቻ ሳይሆን ቤት ውስጥም ስራ ቦታ everywhere የትም ቦታ ስትሄዱ የትም ቦታ ስትሆኑ በየትኛውም የሐሳባችሁ ስውር ክፍል ውስጥ እግዚአብሔር የማየት የመስማት የማድመጥ የመገኘት አቅም አለው ብላችሁ እውቅና ስጡት ስትፈሩ መፍራት ያለባችሁ እሱን ካሜራ አይደለም መፍራት ያለባችሁ ከዚህ ስናገር ሰምታችሁኝ ይሆናል በያስባል አሁን ላይ ስለ ካሜራ ነው ሰው ፍርሃት ያለ ካሜራን ነው እንጂ የሚፈራው በተለይ በዚህ ባደጉ ሀገሮች ላይ ፈርስት ወርልድ ሰከንድ ወርልድ የሚባሉት ላይ በቃ ካሜራ ነው የሚፈራ ካሜራ አየኝ አላየኝ እንጂ እግዚአብሔር በሁሉም ስፍራ አለ not only በማደርጋቸው እንቅስቃሴና ድርጊቶች እንቅስቃሴና ድርጊቶቼ በሚወለዱበትና በሚጀምሩበት በሐሳባዊ ዓለም ክፍሌ ውስጥ ራሱ የመገኘት የማየት የማንበብ የመስማት አቅሙ ከፍተኛ ነው ይሰማል የሚል እውቅና መስጠት ነው እግዚአብሔርን መፍራት ይሄ እንግዲህ ቅዱሱ ፍርሃት ስለ እግዚአብሔር ያለን እውቅና ለሱ የሰጠነው እውቅና ፍርሃት ነው ለዚህ ነው ምሳሌ ምዕራፍ 1 ቁጥር 7 ሲናገር ይላል የጥበብ ሁሉ መጀመሪያ ጠቢብ ነህ እውቀታለሽ ጠቢብ ነሽ ኦኬ ጥሩ ነው የጥበብ ሁሉ መጀመሪያ ይለና እግዚአብሔርን ምን ማለት ነው መፍራት ነው ያ ማለት ነው ለርሱ እውቅና መስጠት ነው እውቅና መስጠት ነው ከምታዩት ማዕበል ይልቅ በኔ መርከብ ውስጥ ታችኛው ክፍል የተኛው ማዕበሉን ኮንትሮል ማድረግ ይችላል ብሎ እውቅና መስጠት ነው እንጂ እቃቹን እንደነ ጴጥሮስ ባህር ውስጥ መጨመር አይደለም እሱ የፍርሃት አይነት ትክክለኛው ፍርሃት አይደለም ለዚህ ነው ጌታ ኢየሱስ እምነት የጎደላችሁ ብሎ የገሰሳቸው ትክክለኛ ፍርሃት ቢሆን ኖሮ አይገሰሳቸው ነበር የፈሩትን ፍርሃት ሲፈሩ እግዚአብሔራዊ ፍርሃት አይደለም የፈሩት ላሉት ከሱ ጋር አብሯቸው ላለ ለኢየሱስ እውቅና በመስጠት አይደለም የፈሩት በዛ አይደለም እውቅና የፈሩት በሌላ ፍቃድ ለተነሳ ኃይል ነው እውቅና ሰጥተው በመፍራት እነሱ ዘንድ ያለውን ነገር ወደ ባህር የጨመሩት እንግዲህ አስተውሉ ማስተዋል አለባችሁ ነገሩን መለየት ማለት ነው ስትለዩት ምንድነው ፍርሃት ይሄ የእግዚአብሔር ፍርሃት እግዚአብሔር መፍራት ብለን ምን ይችላል ምንም አይነት ደዌ ውስጥ ነው ያለሽው አሁን የሆነ በሽታ አለ ቀደም ህቴ አንድ ጸልይልኝ ታምሚያለሁ ስትል ነበር የሚያማችሁ ሰዎች አላችሁ ዛሬ ሰይጣን ወይንም ህክምና ቦታ ሄዳችሁ የተለያየ ስም ያለው ነገር ተነገራችሁ በኢንፎርሜሽን ከዛ የተነሳ እንደምትሞቱ ፈራችሁ ያ ፍርሃት ትክክለኛው ፍርሃት አይደለም ያ ፍርሃት ትክክለኛው ዛሬ እሱ ፍርሃት ከላያችሁ ላይ ይነሳል ሲነሳ ደግሞ አካላችሁ ላይ ያለ ነገር በሙሉ አብሮ ሄዳል ማለት ዛሬ ብዙ ሰዎች ነጻ ተወጣላችሁ በሕያው እግዚአብሔር ስምና ስልጣን ነጻ ተወጣላችሁ ስለዚህ እግዚአብሔርን መፍራት ብለን የምንጠራው ለእርሱ ሕያውነት በሁሉ ስፍራ መገኘት ለአምላክነቱ እውቅና መስጠት ነው ዳዊት እዚላችኋል ወደ ሰማይ በሄድ አንተ በዛል ወደ ምድር ቦርድ አንተ በዛል ወደ ጥልቁ በሄድ አንተ በዛል በጨለማ እንኳን ጨለማ መሸሸጌ ነው ብዬ ጨለማ ቦታ ሄጂ ብሸሸጋል ጨለማው ባንተ ዘንድ እንደ ቀትር ይሆናል ስለዚህ የትም ቦታ ላይ አለህ ብሎ ሲናገር ትሰሙታላችሁ ማለት ስለዚህ እግዚአብሔርን መፍራት ህይወት ነው እግዚአብሔርን መፍራት ከማንኛውም አይነት የጨለማ አሰራር ነፃ ሆኖ መኖር ነው እግዚአብሔርን መፍራት ለሱ ያውነት ወቅና መስጠት ስለሆነ እግዚአብሔርን መፍራት የነጻነታችሁ ጅማሬ ነው እግዚአብሔርን መፍራት የክብር
የክብራችሁ የመገለጥ ስፕሪንግ ቦርድ ስፍራ ነው። ሶ ይህንን ያህል እንደ መግቢያ የመጀመሪያው የፍርሃት አይነት በሚለው ላይ የፍርሃት አይነቶች በሚለው ላይ እግዚአብሔርን መፍራት በዚህ ደረጃ ካየን እኛ ለምሳሌ እግዚአብሔርን እንፈራዋለን ስንል ለአምላክነቱ በፍቅር ወደን ደስ ብሎን እውቅና ምን እንለዋለን እያልን እንሰጠዋለን። አባቴ ነህ፣ ምንጭ ነህ፣ ረዳቴ ነህ፣ ጋሻዬ ነህ እያልን ማለት አንተ እረኛዬ ነህ በሞት ጥላ መካከል በሄድ ምን አለንም አልፈራም። ምክንያቱም አንተ ከማን ጋር ነህ? ከኔ ጋር ነህ። ከኛ ጋር ያለበትን መሆን ለኛ ያለበትን መሆን ማለት ስለኛ ያለበትን መሆን ኢማኑኤል መሆኑን ከኛ ጋር መሆኑን ጋድ ዊዝ አስ መሆኑን እያሰብን በፍቅር እኛ ለእግዚአብሔር ባለን ሰሚሽንና ህብረት ምን እንለዋለን? እንፈራዋለን፣ እውቅና እንሰጠዋለን። ለምሳሌ የሰይጣን ፍርሃት ደግሞ አለ። ሰይጣንም ይፈራዋል ታውቃላችሁ። አጋንንቶች ይፈሩታል። የወደቁት መላእክቶችና ሰይጣን የቀድሞ ኪሩቤል አሁኑ ሰይጣን ዲያብሎስ የተባለው የቀደመው ባብ የተባለው ከጣላቸው አንድ ሶስተኛ መላእክቶች እርኩሳን ከሆኑት ጋር ይፈሩታል። ሲፈሩት ግን እኔና እናንተ በምንፈራው አይነት ፍርሃት አይደለም ይፈሩት። ስሙት መጽሐፍ ምን እንደሚል ያዕቆብ ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ። እግዚአብሔር ስንት ነው? አንድ ነው። ሶስት እግዚአብሔር የለም። ሶስት መገለጥ፣ ሶስት ተግባር ነው ያለው። ኦኬ፣ ስራ ነው ያለው በእነሱ አሰራር ማለት በስላሴ ውስጥ። ግን ስንት አምላክ አለ? አንድ አምላክ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ፣ ይንቀጠቀጡማል፣ ይንቀጠቀጣሉ። አጋንንቶችም አንድ አምላክ እንዳላውቀው አንድ ዲቫይን ኔቸር እንዳላውቀው አንድ መለኮት አለ ብለው ምን ይላሉ? ይንቀጠቀጣሉ፣ ሸክ ያደርጋሉ። ይሄ ሸክ የሚለው ፊር የሚለውን ስትወስዱ ልክ እኔና እናንተ በእግዚአብሔር አባትነት በፍቅሩ በመልካምነቱ በብርሃንነቱ በአምላካዊ ማንነቱ ተቀብለ ነው ከእሱ ጋር ባለ ንብረት በምናደርገው ሰሚሽን ያለ ፍርሃት አይደለም አጋንንቶች ያላቸው። እነሱ ይፈሩታል። ስለምን ሲባል በማይለወጥ የፍርድ ፍቃዱ እስከቷቸው በሁለተኛው ሞት በገሃነመ እሳት እንደሚጥላቸው ስለሚያውቁ ስለ ፍርዱ በእነሱ ላይ ስላለው ፍርድ ይፈሩታል። ስለዚህ እነሱ እሱን የሚፈሩበትና እኛ በአምላክነት ተቀብለ ነው ከእሱ ጋር ባለን ህብረት በፍቅር ለአምላክነቱ እውቅና ሰጠን እሱ የሚወደውን እኖራለን ብለን ባለንበት አካሄድ ያለውን ፍርሃት ግን አይደለም አጋንንቶች ወይ ሰይጣን የሚፈራው ማለት ነው። የእሱ ፍርሃት የተለየ ነው። ኦኬ፣ እንመልከተው እስቲ። ሁለተኛው የሰይጣን ፍርሃት ነው። ሰይጣን በሰዎች ነፍስ ውስጥ በሰዎች ህይወት ውስጥ በሰዎች መንገድ ላይ የሚፈጥረው ፍርሃት አለ። እሱን ነው ዛሬ ነፃ የምትወጡበት። ኦኬ፣ የሰይጣን ፍርሃት። መቼም ስለ ሰይጣን ፍርሃት ስናነሳ ሁለተኛው የፍርሃት ባለቤት የፍርሃት ምንጭ ዲያብሎስ ነው። ዲያብሎስ ነው ታውቃላችሁ። ፍርሃት ባለቤት አለ። አሁንም ማነሳው ፍርሃት የመጀመሪያው አይነት የእግዚአብሔር አይነት ፍርሃት ሳይሆን የውድቀት ፍርሃት፣ የዛ ፍርሃት ደግሞ ባለቤት አለው። የሆነ ፍርሃት ውስጥ አላችሁ? ድንገት ስለ ኑሮ፣ ስለ ትዳር፣ ስለ ልጅ፣ ስለ ነገ፣ ስለ ህይወት፣ ስለ ትምህርት፣ ስለምትኖሩት ኑሮ፣ ስለሚቀጥለው ቀን፣ ስለ ሀገር፣ ስለ ቤተሰቦቻችሁ፣ ስላልዳኑት፣ ስለ እናንተ ህይወት፣ ስለ እናንተ ቀን፣ ስለ ዘመናችሁ፣ ስለ ነገ፣ ስላልገባችሁበት ቀን ፍርሃት አላችሁ? የሆነ የምትፈሩት ነገር አለ? የዛ ፍርሃት ባለቤቱ ዲያብሎስ ይባላል። በዚህ ጉዳይ ላይ ሰይጣን ባለቤት እንደሆነ እናረጋግጥና ለዛ ፍርሃት ኢየሱስ ዋጋ ከፍሏል ብለን ስንጨርሰው በህይወታችሁ ላይ የሚመጣ አንድ አዲስ ምዕራፍ አለ። መዝሙረ ዳዊት ላይ እንሄዳለን። እስቲ መዝሙረ ዳዊት ላይ ሄዱ። መዝሙረ ዳዊት ላይ አንድ በዚህ ጉዳይ ላይ ባለቤት የሆኑ በጨለማው ዓለም በሰይጣን ኪንግደም ማለት ነው፣ በሱ ኪንግደም ውስጥ ያለ አሰላለፍ አለ፣ አሰራር አለ። ወደ አምስት አይነት አሰላለፍ አለው። ከዛ መካከል ከመጨረሻ ሁለተኛ ላይ ያሉት ከላይ ወርታች ስንመጣ ከአምስተኛ አራተኛ ደረጃ ላይ የሚገኙት መናፍስቶች የሚፈጥሩት ነገር እንደሆነና ለዚህ ነገር ባለቤት እንደሆኑ መዝሙር 91 ከቁጥር የምጽፉ ሰዎች መዝሙር 91 ከቁጥር 7 ላይ ይነግረናል ማለት ነው። ስሙት ላንብብላችሁ።
ከቁጥር 3 ጀምሬ ላንብበው። እርሱ ካዳኙ ጠመድ ከሚያስደነግጥም ነገር ያድናሃልን። በላቦቹ ይጋርዳል፣ በክንፎቹም በታች ተማመናለ። እውነት እንደ ጋሻ ይከባል። ቁጥር 5 ስሙት። ቁጥር 5 ከሌሊት ግርማ በቀን ከሚበርር ምን ፍላጻ ስሙት። በጨለማ ከመሄድ ክፉ ነገር ከአደጋና ከቀትር ጋኔል አትፈራም። ባጠገበሽ በቀኝ 10 ሺህ ይወድቃሉ፣ ወዳንተ ግን አይቀርቡም። ቁጥር 7 ላይ ባጠገበሽ በቀኝ 10 ሺህ ይወድቃሉ ካለ በፊት ቁጥር 6 ምን ይላል? በጨለማ ከመሄድ ክፉ ነገር ከአደጋና ከቀትር ጋኔል ምን አትለም አትፈራም። ስለዚህ የቀትር ጋኔል የሚባሉ አደጋ ጣይ የሆኑ መናፍስቶች አሉ። እነዚህ መናፍስቶች በአራተኛ ለብል ላይ የተቀመጡ በጨለማ ዓለም አሰራርና አሰላለፍ ውስጥ የጨለማ ዓለም ገዢዎች ይባላሉ። እነዚህ የጨለማ ዓለም ገዢዎች በሰዎች ህይወት ውስጥ ፍርሃት በመፍጠር የሚሰሩ ናቸው። ባለቤቱ የፍርሃት ማን ነው ከተባለ ዲያብሎስ ነው፣ ሰይጣን ነው። ታስታውሱ ከነበረ በኢዮ ምዕራፍ 18 ላይ ስለ ጨለማው አሰራር፣ ስለ ጨለማው ኪንግደም፣ ስለ ጨለማው ስርዓት ሲናገር ምንድን ነው የሚለው? ድንጋጤም ከበስተኋላ ሆና ምን ትለዋለች ይላል? ታባርረዋለች፣ ታስፈራዋለች ይላል። ስሙት ቁጥር 11 ኢዮብ 18 11 ድንጋጤ በዙሪያው ታስፈራረዋለች ይላል። ቀጥሎ ቁጥር 14 ላይ ደግሞ ስትሄዱ ከሚታመንበትም ድንኳን ይነቀላል ብሎ ወደ ድንጋጤም ንጉስ ያስቸኩሉታል ይላል። አሁን አያችሁ፣ እኛ ጋር ያልጀመረ የፍርሃት ባለቤት የሆነ መንፈስ አለ። አሁን መንፈሱን ነው ልታውቁት የሚገባችሁ። በዛ መንፈስ ላይ የተደረገበት ፍርድ አለ። በፍርሃት እንድትኖሩ የእግዚአብሔር ፍቃድ አይደለም። ትንሽ እድሜያችሁ ከፍ ሲል ስላለማግባት ስላለመውለድ ፍርሃቱ ሰይጣን ይከታችኋል። አታገቢም፣ አትወልጂም፣ እንደዚህ አይሆንም፣ ህይወት አይቀየር፣ ህይወትሽ አይለወጥም፣ ስራ ቦታም ቢሉሻል፣ ቪዛ ትከለክላለሽ፣ እንትን ይሆናል። ስለ አገልግሎት ኢቭን ስለተጠራችሁበት ጸጋ ለማገልገል ፍርሃት ውስጥ ይከታችኋል። ስለ ኑሮ ፍርሃት ውስጥ ይከታችኋል። ስለ ትዳር፣ ስለተለያየ አቅጣጫና አሰራር፣ ስለምትጀምሩ ቢዝነስ፣ ስለ ትምህርት፣ ዋረቨር አንሱልኝ። ሰው መኪና እንኳን ለመንዳት ይፈራል። መኪና ለመንዳት ይፈራል። እጋጫለሁ ብሎ ይፈራል። የሆነ ነገር ይሆናል ብሎ ይፈራል። ለምን? ያ ነገር ከየት መጣ? እንዴት ተፈጠረ? እናየዋል። ስለዚህ ሁለተኛ ላይ ያሉት እነዚህ መናፍስቶች የሚሰሩት በፍርሃት ኃይል ነው። ብዙ ሰው በፍርሃት ቀንበር ውስጥ ይኖራል። የፍርሃት ዋጋው ግን ተከፍሎለታል። አንዳንዱ ሰው ሰውን ይፈራል። ሰውን መፍራት ወጥመድ ነው ይላል መጽሐፍ። ሰውን እንድናከብር እንድንወድ መጽሐፍ ይነግረናል። ግን እንድንፈራው ማለት ሌላ አቅጣጫ ውስጥ እንዲከተን የሚያደርግ የጨለማ ሐሳብ ከጀርባው ሲኖር የሚኖረው መልክ ሌላ ይሆናል ማለት። ለምሳሌ የመንግስት አካላትን መጽሐፍ ቅዱስ እንዴት ማስፈራት እንዳስቀመጠባቸው መጽሐፍ ይናገራል። እንዴት ልንገዛን ልንፈራ እንደሚፍሩ ሲል እውቅና ሰጧቸውን ባሉበት ኦቶሪቲ እውቅና ስጧቸው ነው። ለእግዚአብሔር ሰዎች የእግዚአብሔር ጸጋ፣ የእግዚአብሔር ቅባት፣ የእግዚአብሔር ጥሪ ላለባቸው እውቅና ስጧቸው፣ ፍሯቸው የሚል ቃል አለ። ያንን ቃል ስንጠቀም የምንጠቀምበትና ይሄ ጨለማውን ማዕከል አድርጎ እኛ ነፍስ ውስጥ መቶ ደግሞ ምንፈራው ፍርሃት አንድ አይደለም። አንዳንድ ሰው ኢንተርቪ ተጠርቶ በሚገባበት ኤምባሲ ውስጥ በታላቅ ፍርሃት ይመታና አስቀድሞ ሽንፈቱን ተቀብሎ ይወጣል። ፍርሃት ምን ማለት እንደሆነ አሁን ስተረጉም ስለምሰሙት ይገባችኋል ማለት ነው። ስለዚህ መጽሐፍ ስለ ፍርሃት ባለቤትና ምንጭ ሲናገር ምን ይላል? ግን ባለቤት የሌለው አድርገን እናስበው ይሆናል ፍርሃትን። ኖ ባለቤት አለው። ባለቤቱም ዲያብሎስ ይባላል። መዝሙር 53 ቁጥር 5 እግዚአብሔር የግብዞችን አጥንቶች በትኗልና ስሙት፣ በዚያ የሚያስፈራ ሳይኖር እጅግ ፈሩ፣ እግዚአብሔር ንቋቸዋልና አሳፈራቸው ይላል። እግዚአብሔር ንቋቸዋልና አሳፈርካቸው። እንግዲህ ተመልከቱ፣ የሚያስፈራ በሌለበት ፈሩ። ኦኬ፣ ምን የሚያስፈራ በሌለበት ሰው እንዴት ይፈራል? የፍርሃት ባለቤትና ፕሬዘንስ በዙሪያው ካልመጣ በቀር። አዎ፣ አያችሁ፣ ምፈሩበት ሪዝኑ የሆነ የፍርሃት መንፈስ በእናንተ ዙሪያ ፕሬዘንሱ ሲመጣ። አንዳንዴ ሌሊት ስትወጡ ትፈሩ ይሆናል።
ትንሽ መሸት ሲል ሰው ይፈራል። አንዳንዱ ከጓዳ ሳሎን ለመውጣት እንኳን ማታ ሆኖ ማብራት ለማብራት ይፈራል። ለሊት ሲሆን ይፈራል፣ ለመተኛት ይፈራል። አንዳንዱ ህልም ፈርቶ አይተኛም። የፍርሃት ባለቤት ሳይኖር የፍርሃት ፕሬዘንስ ወደ እናንተ ሳይመጣ እናንተ መፍራት አትችሉም። ባለቤት ወደ እናንተ ሲመጣ ነው እንደዛ የምትሆኑት። ስለዚህ ፍርሃት የተለያዩ አይነት ፍርሃቶችን ልናይ እንችላለን። በዚህ አቅጣጫ ላይ ስንመለከት ሁለቱም በዋናነት በዓለም ደረጃ የብርሃን ዓለም የጨለማ ዓለም ከፍለን ባለቤት አለው ቅዱሱ እግዚአብሔርን እውቅና የምንሰጥበት ፍርሃትና ለጨለማ ያለ ከጨለማ አንጻር ስለ ውድቀት፣ ስለ ሞት፣ ስለ በጎ ተስፋ ነገ ላይ ስለምታዩት መልካም ነገር አይደለም። ስለ ውድቀት ስላለ ፍርሃት፣ ስለ ጥፋት ስላለ ፍርሃት ነው ማውራው። የጨለማ ፍርሃት ብዬ ማለት ይሄኛው ፍርሃት ይለያል። ሁለቱም በዚህ አቅጣጫ ካየን ፍርሃት ከምን ይመጣል? ምንጩስ፣ ጅማሬውስ የፍርሃት ማን ነው? ምንድን ነው? እንግዲህ ይህንን በቀጥታ ስናይ ባለቤቱ ሰይጣን ነው ብለን ካለን በደንብ ለምንቀጥለው ቀጥሎ ላለው ሀሳብ ጥሩ ክሉ ይሰጠናል። ፍርሃት ባለቤት አለ። ባለቤቱ ዲያብሎስ ይባላል። ዲያብሎስ የጨለማው መንግስት ከብርሃን በወጣ ጊዜ ሲያቋቁም እሱ ለሰው ልጆች መስጠት ከሚችለው ስጦታው መካከል ፍርሃት ነው። በቃ ይፈራል። ሰው እንዲፈራ ነው የሚሆነው። አንዳንዶች ለምሳሌ ብዙ ዘፋኞች አሁን ላይ በዚህ በአሜሪካ ዘ ሆል ወርልድ ያሉ ዘፋኞችን ስትመለከቱ ሰይጣንን ይፈሩታል። እውነት እንዳልሆነ በብርሃን ያለ ነገር ሌላ አምላክ እሱን የሚገዛ እንዳለ ቢገባቸው ይፈራሉ። ለምን? ከሱ ከወጣው ይገለኛል ብለው ይፈራሉ። ስለዚህ አንዳንዶች እውነቱን እንኳን እያወቁት ከዛ ኪዳኑን አፍርሰው ለመውጣት ይፈራሉ። እንሞታለን ብለው ይፈራሉ። ስለዚህ ወርሺፕ ያደርጉታል። የእሱን ነገር ያስተዋውቃሉ፣ ይገልጡለታል። እንግዲህ እንዳትረሱ የፍርሃት ባለቤት የፍርሃት ምንጩ በጨለማ ዓለም ባለ አቅጣጫ ማን ነው ከተባለ ዲያብሎስ። የተገዛችሁበት ዓለምና ፍቃድ ነው የነገሩ ጅማሬ ማለት። ለምሳሌ አንድ ሰው በጨለማ ዓለም ሲገዛ፣ በክፉ ፍቃድ ሲገዛ፣ በክፉ ፍቃድ ሲወድቅ ፍርሃቱ ከዛ መቀዳት ይጀምራል፣ ከዛ መምጣት ይጀምራል። መጽሐፍ ቅዱስ በዚህ አቅጣጫ ምን ይለናል? የፍርሃት ባለቤት ዲያብሎስ ከሆነ የፍርሃት ባለቤት ምንጩ ዲያብሎስ የሚባለው የጨለማው ኪንግደም ከሆነ የውድቀት ፍርሃት እንዴት ከዚያ አንጻር ይታያል? እንዴት ይፈታል? መጽሐፍ ቅዱስ በግልጥ ይነግረናል። ይሄ የውድቀት ፍርሃት የምንለው ዲያብሎስ ባለቤት የሆነበት የፍርሃት አይነት እሱ በሚኖርበት በፍርድ ፍቃድ በሚኖር ሰይጣን ስር ስንገኝ የሚመጣን ወደኛ ማለት ነው። ወደኛ የሚመጣው እሱ የሚኖረው በፍርድ ፍቃድ፣ በማይለወጥ ፍቃድ፣ በማይቀየር በማይሻሻል ይግባኝ በማይባልበት ፍቃድ ውስጥ ነው የሚኖረው። እሱ በሚኖርበት ፍቃድ ውስጥ አንድ ሰው ሲገባ ወይም ሲጠመቅ ወይም በሱ ፍቃድ ስር ሲገባ በሱ ሐሳብ ታለው እዛ ፍቃዱ ሲገባ የመጀመሪያው ነፍሱና ዓለሙ ላይ የሚፈጠረው አትሞስፌር ፍርሃት ይባላል። ይህንም ፍርሃት ዘፍጥረት 3 ቁጥር 10 ላይ ታገኙታላችሁ። ታስታውሳላችሁ? ልክ የወደቁ ቀን አዳምና ሔዋን ፍሬውን የበሉ ቀን ዛፉን የበሉ ቀን የተፈጠረው ነገር ይሄ ነው። ቁጥር 10 እንደዚህ ይላል፣ እርሱም አለ ይላል። እርሱም አለ፣ አዳም ነው የሚለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩ። ምን ስለሆንኩ? ራቁቴን ስለሆንኩ ፈራሁ። ስለ ራቁትነት ክፍያ አይተናል፣ ምን ማለት እንደሆነ ራቁትነት። እንግዲህ ተመልከቱ፣ ፈራሁ ይላል። አዳምን ከዛ በፊት ብታዩት ይፈራል ወይ? አይፈራም። ለምን? የሚኖርበት የዓለም ስርዓት ፕሪንስፕል በእግዚአብሔር ኪንግደም በብርሃን ኪንግደም ነው። እግዚአብሔርንም ሲፈራው እግዚአብሔር ሕያው በሆነበት ከእሱ ጋር ባለው ህብረት ነው፣ እውቅና በመስጠት ነው እንጂ ይሄ እግዚአብሔርን የመደበቅ ከእግዚአብሔር የመራቅ ፍርሃት አልነበረው። ድምፁን የመሸሽ ፍርሃት አልነበረው። አንዳንድ ሰው እኮ ጉባኤ ላይ ሲሄድ አይታችሁት ከሆነ እንደዚህ ይሰማዋል፣ ዛሬ እግዚአብሔር ጉዴም ቢያወጣውስ ምናምን ብሎ ይፈራል። እና የአይነት ፍርሃት እግዚአብሔራዊ ፍርሃት አይደለም።
እኔ ወደ እግዚአብሔር ቤት ስትሄዱ ወደ እግዚአብሔር ቤት ስትመጡ እኮ ካላችሁበት ነገር ነፃ ሊያወጣችሁ እኮ ነው ወደ እሱ የምትሄዱት። እውቅና ስለምትሰጡት ካላችሁበት ነገር ነፃ ሊያወጣችሁ እኮ ነው የምትሄዱለት። ስትሄዱም ለራሳችሁ ጥቅም ቢሆን ማለት አንዳንዱ ጉባኤ ላይ ሲሄድ አጋንን ካለብኝ ብሎ ይፈራል። ጠበቅ ተደርጎማ መገሰስ ከጀመረ እጅ ለእጅ ተያዙ ከተባለ አጠገቡ ያለው ሰው መንቀጥቀጥ ከጀመረ እሱም ወይኔ ይህ ነገር እንዴት ነው ወደ እኔ እንዳይሻገር ምናምን ብሎ አንዳንዱ አጋንንት አለብኝም ብሎ ይፈራል። ዛሬ ከብዙ ፍርሃት ነፃ ትወጣላችሁ። መንፈስ ቅዱስ ይሄን ያደርጋል። ሰው ይሄ የውድቀት ጅማሬ ውድቀት ከምንድን ነው የሚመጣው? ፍርሃት ከምን ይመጣል? ምንጩ የፍርሃት ጅማሬው ብለን ከዲያብሎስ አንጻር አይተን እኛ ግን በሱ ፍቃድ ውስጥ በተገዛንበት ዘመን ሁሉ ይሄ ፍርሃት ይመጣል። እኛ ግን አያችሁ ራቁቴን ስለሆንኩ ምናምን ፈራው ዊዛውት ግሬስ ስለሆነ ዊዛውት ምን ከመጀመሪያው ከተፈጠረበት ፕሮግራም ውጪ ስለሆነ በሌላ ፍቃድ ስር ስለወደቀ ፈራ። የፈራበት ሪዝን ይሄ ነበር። አዳም መጽሐፍ ቅዱስ ስለተለያዩ እንግዲህ ፍርሃቶች ይነግረናል። በህይወታችሁ ድንገትም አንዳንዶቻችን ስለተጠራንበት ጥሪ ምን ፈራ ሰዎች እንኖር ይሆን? በዚህ ጉባኤ መካከል ታስታውሳላችሁ የፈራበት አፈራር ትክክል ያልሆነውን አፈራር በክፉ ፍቃድ ውስጥ ያለ አፈራር የፈራ ግን ጸጋ የተሰጠው መክሊት የተሰጠው አንድ ሰው ላሳያችሁ። አንድ ሰው ዛሬ ስለሚጠቀም ማቴዎስ ምዕራፍ 25 ቁጥር 25 ዚላችኋል ላንዱም 5 ላንዱም 2 ላንዱም 1 ሰጠውና ሄደ ይላል። አንድ የተሰጠው 2 የተሰጠው 4 ሲያረግ 5 የተሰጠው 10 ሲያረግ አንድ የተሰጠው ግን ምን አለው ይላል? ቀበረው ይላል። ለምን ቀበረው ስትሉ ምን አለ? ፈራሁም ሄጄ መክሊቴን አይደለም ያለው መክሊትህን በምድር ቀበርኩት እነሆ መክሊትህ አለህ አለ ይላል። በጣም ያሳዝነ። የዚህ ሰው ፍርሃት ራይት ፍርሃት አልነበረ። ምንጩ የእግዚአብሔር የሆነ ፍርሃት አልነበረ። ስለተሰጠው ነገር ውቅና ሰጥቶ ይበዛል ይህንም ያበዛው ደግሞ ባለቤቱ በእኔ ዘንድ ሆኖ ነው ብሎ አልነበረም። አካሉን ለማነጽ ዛሬ ላይ ሰው ብዙ ጸጋ ተቀብሎ ይቀብረዋል፣ ይተወዋል፣ ችላ ይለዋል። ይሄ አይነት ፍርሃት ውጤቱ ነገ ጥርስ ማፏጨትና ለቅሶ ወዳለበት ሂድ ብሎ እንዳለው እንደዚህ እንደ ቀባሪው ያስደርጋል። ስለዚህ ዛሬ በዚህ ጉባኤ ያላችሁ ሰዎች ጸጋ ተቀብላችሁ የእሱን መክሊት ተቀብላችሁ የእናንተ ያልሆነው ሐዋርያነት ሊሆን ይችላል፣ ነቢይነት ሊሆን ይችላል፣ ዘማሪነት፣ ፓስተርነት፣ ወንጌላዊነት፣ አስተማሪነት ሊሆን ይችላል፣ አሸርነት ሊሆን ይችላል፣ መስጠት ሊሆን ይችላል፣ ማስተዳደር ሊሆን ይችላል። ጸጋውን ተቀብላችሁ የእሱን ብቃት ተቀብላችሁ የእሱ የሆነውን የቀበራችሁ ሰዎች አላችሁ። በፍርሃት ሰው አይቀበለኝም ብላችሁ ቤታችሁ የተቀመጣችሁ አሁን ብናገር ቃል በሰብክ ሰው አይቀበለኝም የምትሉ ብጸልይ ሰው አይቀበለኝም ብላችሁ ምፈሩ ያ ፍርሃት ከእግዚአብሔር አይደለም። ስለዛ ዋጋ ተከፍሏል። ምንጩ የእግዚአብሔር ያልሆነ ፍርሃት ነው አንቺ ላይ አንተ ላይ ያለው ማለት ነው። ስለዚህ ዛሬ መንፈስ ቅዱስ ይህንን ከእናንተ ያነሳዋል። ስለዚህ አለ ፈራውም ሄጅ የምናልኩ አለ ቀበርኩት አለ ቀበርኩት። አያችሁ ራይት የሆነው ፍርሃት ልክ 5 ተሰጥቶት 10 እንዳደረገው የማብዛት አቅም ነው እንጂ የሚፈጠርላችሁ እንድትቀብሩት አያደርግም። 2 ተሰጥቷችሁ ከሆነ 10 4 እንድታደርጉት ያደርጋችኋል እንጂ እውነተኛው ለእግዚአብሔር ሕያውነት ዕውቅና ሰጥቶ ለሰጪው ዕውቅና ሰጥቶ የሚደረግ እንቅስቃሴ አንድ አይ በቃ ምንም ውጤት እንደሌለ አይቼ ውጤት የለውምና ምናምን ቀበርኩት እንዴት ይባላል? የእናንተ እኮ አይደል ያ ፍርሃት የመጣባችሁ ከሌላ አቅጣጫ። ዛሬ በጌታ በኢየሱስ ከላያችሁ ላይ ይነሳል። ምክንያቱም ዋጋ ተከፍሏል። ስለዚህ ስለ ኑሮ የምትፈሩ ሰዎች ትኖር ይሆን? ስለ ትዳር፣ ስለ ልጆች አንዳንዶቻችን ያላገባን ትዳር ውስጥ ብገባን ቲዮን ብለን ከሌላ ሰዎች ኤክስፒሪየንስ በሰማ ነው ምንፈራ ሰዎች። ልጅ ለመውለድ ምንፈራ ሰዎች። ባልወልድስ ደግሞ ብለን ምንፈራ ሰዎች። አዲስ ኑሮና ህይወት ለመልመድና ለመለማመድ ምንፈራ ሰዎች። ሀገር ለመቀየር ምንፈራ ሰዎች። ኖር ይሆን? እንዴት ይሆናል ብለን ምንፈራ ሰዎች። ዛሬ ያው እግዚአብሔር ምስክር እግዚአብሔር ይህን ፍርሃት ያነሳዋል ከላያችሁ ላይ። ምክንያቱም ዋጋ ከፍሎበታል። እንድትኖሩ የሚፈልገው ጻድቅ እንዳንበሳ ያለ ፍርሃት ምን ይላል ይኖራል ነው የሚለው። ያለ ፍርሃት ይኖራል። በጣም ብዙ ሰዎች
በጣም ብዙ ሰዎች ባደጉ ሀገር ስለምትኖሩ ይከምታዩት ነገር የተነሳ ከሚውሉበት ውሎ የተነሳ ስለ ልጆቻችሁ ምትፈሩ ሰዎች አላችሁ። እንዴት ነው የሚሆኑት እነዚህ ልጆች? እንዴት ነው ብላችሁ ምትሰጉ? ኦ ዛሬ እግዚአብሔር ስለዛ ፍርሃታችሁ ዋጋ ከፍሏልና እናንተም ነፃ ትወጣላችሁ፣ ልጆቻችሁም በኢየሱስ ስም ነፃ ይወጣል። ስለዚህ ፍርሃት ከምን ይመጣል? ምንጩስ የፍርሃት ምንድነው የሚለው በዚያ አቅጣጫ ከተመለከታችሁት ብዙ ሰው ስለ ፍርሃት ያለውን ነገር በትክክል አጥርቶ ከተረዳ በኋላ ነው ነፃ የሚወጣው። ለዛ ስለ ትዳር፣ ስለ ኑሮ የምትፈሩ፣ ስለምትሰሩት፣ ስለምትገቡት አዲስ ስራ ሄዳችሁ አፕላይ ስለምታደርጉ ኢንተርቪው ስትጠሩ የምትፈሩ ሰዎች፣ የሆነ የፍርድ ቤት ኬዝ ኖሯችሁ የፈራችሁ ሰው እንዲሆነ ሆነ ብላችሁ ውጤቱ ሌላ ይሆን ብላችሁ የምትፈሩ፣ ስለ ሀገር ስለ ቤተሰቦቻችሁ እየፈራችሁ ያላችሁ ሰዎች ዛሬ በጌታ በኢየሱስ ስም የእግዚአብሔር ልጅ ኢየሱስ ዋጋ ከፍሎላችኋል። ከየትኛውም አጋንንታዊ ከሆነ ፍርሃት፣ ከጨለማ ኪንግደም ፍርሃት ዛሬ በኢየሱስ ስም ትፈታላችሁ። ራይት አይደለማ? ዋጋ ተከፍሎበት። ሶ አሁን በደንብ የሚገባን ፍርሃትን ስንተረጉም ነው። ፍርሃት ስሽ ምንድነው? የፍርሃት አይነትን አሳይተናል። ፍርሃት ምንጩ ባለቤቱ የት እንደሆነ መንፈስ እንደሆነ አይተናል። ሰው በዛ መንፈስ ሲጠቃ ዘፍጥረት 3 ላይም እንደወደቁ በዛ ፍርሃት እንደተያዙ አሳይተናል። ግን ራሱ ፍርሃት ማለት ምን ማለት ነው? እስቲ ተርጉምልን እሺ፣ እንመልከተው። የመጀመሪያ ፍርሃት ምን ማለት ነው? ፍርሃት ከጨለማው አንጻር ነው እያየን ያለ ነው። ይሄ ዋጋ የተከፈለበት ፍርሃት ማለት ፍርሃት ምን ማለት ነው ስትሉ፣ ፍቃዳችሁ በሌላ ስልጣን ስር ሲወድቅ የሚፈጠር ፊሊንግ ማለት ነው። ለምሳሌ አዳምና ሔዋን እንውሰዳቸው። እነሱ ስለሆኑ የመጀመሪያው የዚህ ፍርሃት ተካፋይ፣ በእነሱ ምክንያት ነው የሰው ልጅ ዘር ውስጥ ሁሉ ፍርሃት የገባው፣ በኃጢአት በውድቀት ምክንያት ማለት ነው። ተመልከቱት። ያ ፍርሃት እንዴት እንደሆነ ተመልከቱት። መጀመሪያ የኖሩበት የነበረው ፍቃድ የአብርሃም ፍቃድ ነው። በነፃነት ነው የሚኖሩት፣ በጽድቅ ነው የሚኖሩት፣ በገዥነት ነው የሚኖሩት፣ ያለ ፍርሃት ነው የሚኖሩት፣ እንደ አንበሳ ነው የሚኖሩት፣ ራይታቸውን ጠብቀው ስለሚኖሩ ማለት። የተገዙበት የፍቃድ አይነት እንዲሸማቀቁ አላደረጋቸውም የአብርሃም ስለነበረ። ልክ ከዛ ሲወጡ ዘፍጥረት 3 ላይ ውድቀት ሲመጣ የተገዙበትና የገቡበት የፍቃድ አይነት የፈጠረባቸው ፊሊንግ ፍርሃት ይባላል። እንግዲህ ተመልከቱ፣ ፍቃዳቸው በሌላ ፍቃድ ስር ሲወድቅ ከሚኖሩበት ፍሪ ዊል ወደ ጀጅመንታል ፊር ወደሚኖረው ወደ ክፉ ማለት ነው ጆይን ሲያደርጉ የተፈጠረባቸው የመጀመሪያው ፊሊንግ ፍርሃት ነው። ከእግዚአብሔር ጋር ያለውን የመጀመሪያውን ህብረት ያስጣለ ፍርሃት፣ የመጀመሪያ ይሰሙበት የነበረውን ያንን ድምፅ እንዲሳቀቁበት ያደረገ ፍርሃት እዛ ፕሬዘንስ ውስጥ ገቡ። በፊት እኮ ያንን ድምፅ ሲሰሙት በገነት ሲሰሙት ድምፁን ደስ ብሏቸው ሰምተውት ብሏቸው ብለውት ተነጋግረው ህብረት ፈጥረው መንፈሱ መንፈሳቸውን ጠብቆ ማለት እንቀሳቀሱ ነበር። ልክ ከውድቀት በኋላ ግን ፍቃድ ትርጉሙ ምንድን ነው? የገቡበት የፍቃድ አይነት የፈጠረባቸው ጫና ማለት። ዛሬ ላይ የገባችሁበት የተገዛችሁበት የፍቃድ አይነት የሚፈጥርባችሁ ያ ፕሬዘንስ እና ፊሊንግ ምን ተብሎ ይጠራል? ፍርሃት ይባላል። ስለዚህ ፍርሃት በሌላ ስልጣን ስር መውደቅ ነው፣ በሌላ ዓለም ፍቃድ ስር መግባት ነው። ፍቃዳችሁ በሌላ ፍቃድ ሲገዛ ነው። ያ ብቻ አይደለም፣ ሁለተኛው ትርጉሙ ደግሞ ሌላ ፍቃድ ፍቃዳችሁን ሲነጥቃችሁ ማለት ሲወስደው ማለት የዛ ሰዓት ውስጣችሁ ፌር ይፈጠራል። ሶስተኛው ፍርሃት ስለ ጠላታችሁ ያለ የተሳሳተ ግምት ማለት ነው። ለጠላታችሁ ያለ የተሳሳተ ግምት። ለምሳሌ ጎልያድን ተመልከቱ። ጎልያድ አዎ ጋምባሌው ርዝመቱ የሚያረጋቸው የያዘው የጦር ኃይል ምናምን እሱን የሚፈጥርባቸውን ድምፅ እየሰሙ
ስለ እሱ ያላቸው የተሳሳተ ግምት እሱ ካወራውና ከሚናገረው ድምጽ የተፈጠረ ሲሆን በቀጥታ ያ ድምጽና ስለ እሱ ያላቸው አመለካከት የፈጠረው ተጽኖ ከንጉሱ ከሳውል ጀምሮ አሉ ከሚባሉ ጭምር ፍራፍ ፈጠረባቸው። አረ በጣም ትልቅ ነው ምናምን ምናምን አያችሁ የተሳሳተ ግምት። አንድ ብላቴና ዳዊት የሚባል ለአምላኩ ዕቅና ይሰጥ ያምላኩን ኪዳንና ክብር የሚያውቅ ለአምላኩ በሚሆን ፍርሃት ውስጥ የሚኖር አንድ ነገር አለ። አንድ ነገር አለ። ምን አለ? ምን ብሎ ነው ያለው? የመጀመሪያ እርግጠኛ ሆኖ እንደሚገለው እንደሚያስወግደው ከእስራኤል ፊት እንደሚያስወግድ እርግጠኛ ሆኖ አንድ ነገር ተናገረ። ይሄንን ሰው ለሚያስወግድ ለሚገል ወይንም እንደሚፈልገው ይሄንን ሰው ለሚያነሳ ለሚያሸንፍ ሰው ምን ይደረግለታል ብሎ ጀመረ። በጣም ነው የሚገርም። የሚያሳያችሁ በቀጥታ ያለበት የፍርሃት አይነት እግዚአብሔራዊ ፍርሃት ውስጥ ያለ ስለመሆኑ ነው። ማ ዴቭ ዳዊት ዳዊት እርግጠኛ ሆኖ ውጤት ይሄን ግን ለሚያደርግ ሰው ምን አለ? ምን ይደረግለታል? እርግጠኛ ነው። እነዛኞቹ ግን እግዚአብሔርን በመፍራት መንፈስ ውስጥ እውነተኛ ሪል ፍርሃት ውስጥ እንደሌሉ መታቁት በጎልያድ ድምጽ በተፈጠረ በሚናገረው ነገር በተፈጠረ ነገር ፍቃዳቸውን ለቀዋል ለሱ ፍቃድ። ስለዚህ ውስጣቸው ፍርሃት ተፈጠረ። ተርበድብደው ዳዊት ግን በአምላኩ ፍቃድ ስለነበረ እንደዛ ኦኬ እንደዚህ ቤተሰቡን ከግብር ነጻ ያወጣል። ልጁን ንጉስ ልጁን ሚልኮልን ይድርለታል ምናምን ሲባል ኦኬ አለ። ኦ ይሄማ ለቤተሰቤም ጥቅም ነው ለኔም ጥቅም ነው አለና ለማንኛውም ግን እሺ ገጥመዋለሁ ብሎ ሄደ። ምንድነው ሳሳጠረው እኔ አለ አንተ ያልተገረስክ ፍልስጤማዊ ምን ማለት ኪዳን የሌለ ዛሬ አንገትህን ካንገት ላይ ይሄን ራስህን አነሳዋለሁ ለሰማይ አሞሮች እሰጣለሁ በሰይፍ ብሎ ነው ያለው። አረጋግጦ ነው የጀመረው። ዳዊት አቅልሎት ነው የጀመረው። ዜሮ አርጎት ነው የጀመረው። መሸነፉን አረጋግጦ ነው የጀመረው። እውነተኛው እግዚአብሔራዊ ፍርሃት ውስጣችሁ ሲኖር ነገር እንዳለቀ አድርጋችሁ እንጂ የምትጀምሩት ገና እንደምትጥሉት አድርጋችሁ አትጀምሩ። የተናገረበት የፍርሃት ክብር እግዚአብሔራዊ ስለነበረ እግዚአብሔር በዛ አቅጣጫ ላይ ድልን ሰጠ። አንገቱን እንዳለው አነሳ፣ ያደረገውን አደረገ፣ ድል ጸና ማለት። እንግዲህ አስተውሉ፣ በህይወታችሁ ፍርሃት ለጠላታችሁ ያለ ግምት ነው፣ የተሳሳተ ግምት ነው። ዳዊት ለአምላኩ እንጂ እውነተኛ እውቅና ሰጥቶ በዛ በብርሃን ፍርሃት ያለው ለጎልያድ በተሳሳተ እውቀት እሱ በሚያወራው ወሬ ነፍሱ ተይዞ ፈርቶት ማለት ምንም ያደረገው የሚሆነውም ነገር የለም። አንዳንዶች አይታችኋል፣ ያስቆኛል። አንዳንዶች አሉ በየፌስቡኩ ማለት በየእንትኑ ሰው ነፍስ ላይ ፍርሃት ለመፍጠር የሚሰሩ ማለት እግዚአብሔራዊም ፍርሃት አይደል። በተከፈለው ነገር ውስጥ ያለው የተጨረሰው የተዘጋውን ፋይል አይደል። በእግዚአብሔር ብርሃን ውስጥ ያለውን አይደል። ለክፉ ፍቃድ እናንተን አሳልፈው በሚሰጥ ፍርሃት ውስጥ ሊከቷችሁ የሚያወሩ ሰዎች አሉ። እነዛ ሰዎች ይህን መስማት አለባቸው፣ ነፃም መውጣት አለባቸው። ኤኒዌይስ ይሄ ፍርሃት ሶስተኛ ትርጉም ምንድነው ብያችኋለሁ? ለጠላታችሁ ካለ ከተሳሳተ ግምት የሚፈጠር ስሜት። አራተኛው ፍርሃት የተሰወረ ስራ መገለጥ ማለት ነው። ፍርሃት ማለት አዳምና ሔዋን ባደረጉት ድርጊት በስውር በራሳቸው ፍቃድ በነጻ ፍቃድ ባደረጉት ድርጊት የመጣባቸው ፊሊንግ ነው ፍርሃት። ፍርሃት ሌላኛው የተሰወረ ስራ መገለጥ ማለት ነው። አንድ ሰው በስውር ስላደረገው ነገር ይፈራል። ያ ፍርሃት የፍርሃቱ አይነት የስውር ስራ ውጤት ነው ማለት። እንግዲህ የፍርሃት ትርጉሞችንና ዝርዝሮችን ነው እያየን ያለን። እሺ አምስተኛ ደግሞ ስትሄዱ እርግጠኛ ባልሆናችሁበት ጉዳይ ትፈራላችሁ። እንዲህ ቢሆንስ፣ እንደዛ ቢሆንስ፣ እንዲህ ቢሆንስ፣ እርግጠኛ ስላልሆናችሁ ነው። አያችሁ እንደዚህ አይነት ነገር የተፈጠረ ውስጣችሁ። እምነት ደግሞ እርግጠኝነት ነው። ስለዚህ እምነት እርግጠኛ አድርጓችሁ ከጀመረ በሆነ ጉዳይ ላይ እንዲህ ቢሆንስ ብላችሁ የምፈሩ ከሆነ ያ የፍርሃት አይነት እግዚአብሔራዊ አይደለም። ስለዚህ ዛሬ ነፃ መውጣት አለባችሁ። እንዲህ ቢሆንስ፣ እንደዚህ ቢሆንስ፣ እንደዚህ ቢሆንስ፣ እከሌ እንደዚህ ሆኖ እንደዚህ ቢፈጠርስ፣ ያ የፍርሃት አይነት አሁንም እግዚአብሔራዊ የብርሃን ፍርሃት አይደለም። እንግዲያውስ በየትኛው የፍርሃት አይነት ተጠምዳችኋል?
ድንገ ክርስቲያን ልንሆን እንችላለን፣ አገልጋይ ልንሆን እንችላለን፣ ታይትል ይዘን ሊሆን ይችላል። የትኛው ፍርሃት ውስጥ ነው ሰይጣን በስውር እየገዛችሁ ያለው? በተከፈለው ነገር ላይ አያችሁ፣ ያ ፍርሃት ውስጣችሁ ሲፈጠር ታውቃላችሁ። በክርስቶስ ያላችሁን ማንነት እንዳትገልጡ ትሆናላችሁ። ያላችሁን አቅም እንዳትጠቀሙ፣ እንዳትገልጡት፣ ወደ ፍሬ እንዳትመጡ ያደርጋችሁ። የህይወት የመለቀቅ ጉልበታችሁን ይመታዋል ማለት ይሄ የፍርሃት ትርጓሜ በውድቀት በጨለማ ለም ምንጩ ዲያብሎስ በሆነበት ማለት ወደ ሰው ወደኛ ሲመጣ በእንደዚህ አይነት አካሄድና አደራረግ ነው እነዚህ መናፍስቶች እኛ ህይወት ውስጥ የሚሰሩት። ለዚህ ነው አያችሁ ሰው ወደ ትዳር ለመግባት ይፈራ፣ ወደ ትዳር ገብቶም ደግሞ ወልድ ይሆን አልወልድ ይሆን ብሎ ይፈራ። ያ ብቻ እኮ አይደለም፣ ልጆቼን እስከወለድኩ በኋላ እንዴት ያድጋሉ ብሎ ይፈራ። ስለሚውሉት ሰዎች አብረው ስለ ጓደኞች ይፈራ። ስለ ኑሮ፣ ስለ ትዳር፣ ስለ ስራ የተለያየ አይነት ፍርሃት ውስጣችን ውስጥ አለ። ስለ ሸንጋ ያስመሳይ ሰዎች እንፈራለን። ሰው ይጎዳኛል ብለን እንፈራለን። በእግዚአብሔር እውነተኛ ፍርሃት ውስጥ የገባ ሰው እነዚህን ፍርሃቶች ሁሉ ውጦ በእግዚአብሔር የብርሃን እይታ ውስጥ ነገሮችን እየለየ መኖር ይችላል ማለት ነው። ኦኬ፣ አሁን ስንጠቀልለው ከፍርሃት እንዴት ነፃ መውጣት እንችላለን? እነዚህ ከሆኑ ፍርሃት ትርጉሞች በውድቀት ውስጥ ያሉ እንዴት ነፃ መውጣት እንችላለን? እንዴት ነፃ መውጣት እንችላለን? እንዴት ከኑሮ ፍርሃት ነፃ መውጣት እንችላለን? እንዴት ከክፉ ሰዎች ፍርሃት ነፃ መውጣት እንችላለን? እንዴት ካስመሳዮች፣ ከሸንጋዮች፣ ከሚጎዱን ሰዎች ፍርሃት ነፃ መውጣት እንችላለን? እንዴት ሊደርስብኝ ይችላል ብለን ከምናስበው አደጋ ነፃ መውጣት እንችላለን? ከልጆቻችን፣ ከኑሮ፣ ከትዳር፣ ካለመውለድ፣ ወልዶ ከማሳደግ፣ ከስራ ቦታ ስለምንገባበት ኤምባሲ ስለምንጠይቀው አፕላይ ስለምናደርገው ስራ አገኘውን አላገኘውን ፍርሃት አለ። ቪዛ ይመቱልኝ ይሆን ይፈቅዱልኝ ይሆን የመኖሪያ ፍቃድ አይፈቅዱልኝ ይሆን ፍርሃት አለ። ስለማገልገል ፍርሃት አለ። ሰው መፍራት አለ። ወጥመድ የሆኑበት ከእንደነዚህ ነገሮች ሁሉ ከአጋንንት ከሚሆን ፕሬዘንስ እንዴት ነፃ መውጣት እንችላለን? ዋው! እሱ የመጀመሪያው የተከፈለልን ዋጋ ስናቅ እንዳትረሱ። በአንዱ በአዳም ምክንያት ነው ይሄ ሁሉ በውድቀቱ ምክንያት የሆነብን። ታዲያ ኢየሱስ መጣና ይሄንን የተከፈተብንን የፍርሃትን ደጅ ዘፍጥረት 3 ቁጥር 10 ላይ የተከፈተብንን የፍርሃትን ደጅ ዘፍጥረት 3 10 የተከፈተብንን የፍርሃት ደጅ መጣና ኢየሱስ ዘጋው። በተለያየ አቅጣጫ በነፍሳችን ውስጥ እያስጨነቁን ከነበሩ ከእንደነዚህ ፍርሃቶች ሁሉ ነፃ እንድንወጣ ኢየሱስ ስለ መገረፍ ዋጋ እንደከፈለ፣ ስለ መገለል ዋጋ እንደከፈለ፣ ስለ ራቁትነት ዋጋ እንደከፈለ፣ ስለ ኃጢአት ዋጋ እንደከፈለ፣ ስለ ፍርሃትም ዋጋ ከፈለ። የት ከፈለ? እንዴት ከፈለ? እቺን ተመልክተን ወደ ጸሎት እንገባለን። ስሙ፣ ኢየሱስ የከፈለውን ዋጋ ስታምኑ፣ ኢየሱስ የከፈለውን የፍርሃት ዋጋ ስታውቁ፣ ከፍርሃት ነፃ ሆናችሁ መኖር ትጀምራላችሁ። ከፍርሃት በላይ ሆናችሁ መኖር ትጀምራላችሁ። ሂዱ ሉቃስ ላይ ተመልከቱ። ሉቃስ ምዕራፍ 22 ላይ የምትጽፉ ሰዎች ሉቃስ ምዕራፍ 22 ከቁጥር 39 ጀምሮ እስከ 45 ቁጥር 45 ላይ ነው የምንፈልገው ያለው፣ ግን ሐሳቡን እንድትይዙ ተመልከቱ። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ወደ ፈተና ምን እንዳትሉ እንዳትገቡ፣ የማትፈልጉት ነገር ውስጥ እንዳትገቡ፣ የማትፈልጉትን ወደምትሆኑበት ነገር ውስጥ እንዳትገቡ። ስሙት ቀጥሎ ምን እንደሚል። ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ፣ አሁን ዋጋችሁን ሊወስድ ነው። አሁን የፍርሃት ደጁ ሊዘጋ ነው። ስሙኝ፣ ልንጸልይ ስለሆነ በጥንቃቄ ስሙ። አሁን የፍርሃት ደጅ ሊዘጋ ነው። አሁን በሌላ ፍቃድ ውስጥ ተገዝተን ከነበርንበት ከእሱ ጋር ህብረት ኖሮን ከነበረበት ከዛ ፍቅር ከሞላበት ግን በኋላ ላይ በፍርሃት ምክንያት ድምፁን እንኳን ከምንፈራበት ፍርሃት ነፃ ልንወጣ ነው።
አባብለን ወደምንጮበት ህብረታችን ታድሶ ወደ አዲስ ክብር የልጅነትና የአባትነት ስርዓት ውስጥ ወደምንገባበት ምራፍ ለመምጣት አሁን ይሄ የፍርሃት ደጅ መዘጋት አለበት። ስለዚህ ጌታ ኢየሱስ ስሙት እንደዚህ አለ። አባቱ በትፈቅድ ይቺ ጽዋ ከኔ ውሰድ። እቺ ጽዋ የሚለው ምንድነው? ጽዋው ማለት በዘፍጥረት ምራፍ 3 በኃጢያት ምክንያት እኛ ጋር የገባው እግዚአብሔር ከኛ እንዲወጣና እንዲከፈል ባንዱ ልጅ ላይ ወስሮ ይውላችንም ነገር ያኖረበት የእግዚአብሔር ውሳኔ በልጅ ላይ ሆነ ያለ ነገር ማለት ያ ነው ጽዋ ማለት። ጽዋው ማለት የእግዚአብሔር ውሳኔ ማለት ስለማን የሰው ልጆች እንዲድኑ ኢየሱስ እንዲቀበለው የሁላችንንም በደልና ተግሣጽ በእሱ ላይ ኢሳይያስ 53 ላይ አኖረው የሚለው ነገር አሁን ሊፈጸም ነው። ስሙት። አባቶ ይበትፈቅድ ይቺ ጽዋ ከኔ ውሰደው አለው። ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ኦኬ የኢየሱስ ፍቃድ ቢሆን ኖሮ እንዴ አይነት ነገሩስ ባይገባ ደስ ይለዋል። ተናግሯል ራሱ። ነገር ግን አለ ኢየሱስ ያንተ ፍቃድ ይሆናል። ምክንያቱም የመጣው ምኑን ሊያደርግ ስለሆነ ፍቃዱን ሊያደርግ ስለሆነ። ቀጥሎ ስሙት። ዋው ስሙት። ከኔ ወሰደ። ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ከሰማይ መጥቶ የሚያበረታው መልአክ ታየው። ለምን? የሰው ልጆች ፍርሃት እንዲወሰድ የፍርሃት ዋጋው እንዲከፈል ኢየሱስ ጽዋውን መውሰድ አለበት። የአብን ውሳኔ መቀበል አለበት። የሁላችንንም ነገር መውሰድ አለበት። ስለዚህ ፍቃዱ ስለማይቀየር እግዚአብሔር መልአኩን ላከለት። የሚያበረታው መልአክ የአብን ውሳኔ እንዲቀበል ፍቃዱን ለእግዚአብሔር ለአብ ፍቃድ እንዲለቅ በሚሆነው ስርዓት ውስጥ የሚያበረታ መልአክ ምን አለለት? ላከለት። መጣ መጽሐፍ ሲናገር ከሰማይ መጥቶ የሚያበረታው መልአክ ታየው ይልና ቁጥር 34 በፍርሃትም ሲያጣጥር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። አሁን የፍርሃት ዋጋው ተከፈለ። እንዴት ተከፈለ? ኢየሱስን እስቲ ተመልከቱት። ኢየሱስ ደፋር ነበር አልነበረም? ኢየሱስ በጽድቅ ይመላለስ ነበር አልነበረም? በየሙክራባቸው በገዳዮች ሙክራብ፣ በአሳዳጆቹ ሙክራብ፣ በማይቀበሉት ሙክራብ ጉባኤያቸው ማለት ቆሞ በስልጣን ያስተምር ይሰብክ ይናገር ነበር። ማ ኢየሱስ አይፈራቸውም ነበር። ንጉሱ ጲላጦስ ፊት ቀርቦ ንጉስ ነህ ሲባል የስ ይላል? አይፈራም። ነዋ ራሱን መካድ አይችልም። በየምኩራባቸው በድፍረት ያስተምር ነበር። ልክ ግን በፍርሃት ካጣጣረ ፍቃዱን ለቆ የሁላችንን ነገር ሲወስድ የአብ ውሳኔ በሱ ሲፈጸም ኢሚዲየትሊ ኢየሱስ ፈራኋል። በፍርሃት አጣጣረ። ያ ማለት የፍርሃት ዋጋው ተከፍሏል። ፍርሃት አያችሁ የሚፈጥረው ስሜት አለ እናንተ ውስጥ። ጥላችሁን ሁላ አታምኑም፣ ሰው አታምኑም፣ የሆነ ነገር በቃ በፍጹም ምንም ነገር እምነት የሚባል እንዳይኖራችሁ ያደርጋል። የጨለመው ፍርሃት ነው። በፍርሃት ውስጥ እኮ ያለ ሰው አይደለም ሰውን ጥላውን አያምንም፣ ምንም ነገሩን አያምንም። በቃ ለምን? የክፉ የጨለማ ፕሬዘንስ በዙሪያው አለ። እኔ እነግርሃለሁ፣ ዛሬ እነግርሻለሁ፣ ዋጋ ተከፍሏል። ኢየሱስ የፍርሃትን ዋጋ ከፍሎበታል። የፍርሃትን ዋጋ ስለከፈለልሽ አንቺ እንደ ኃጢአተኛ እየተሸማቀቅ አትኖርም። ለምን? እንደ ጻድቅ መኖር ትጀምራለህ። ለምን? የኃጢአት ዋጋ ከተከፈለ በሩ ከተዘጋ በኋላ መኖር የምትጀምረው እንደ ጻድቅ ነው። ጻድቅ እንዳንበሳ ያለ ፍርሃት ምን ይላል? ይኖራል። ይሸማቀቃል አለ። ያለ ፍርሃት ይኖራል። ታምኖ ይሰማራል። አዎ። ስለዚህ ኢየሱስ ደፋር ነበር አልነበረ? ለምን ሲባል ጻድቅ ስለነበረ ነው። ነገር ግን ጌቴሰማኒ ላይ ለመጀመሪያ ጊዜ በፍርሃት አጣጣረ። ታዲያ እንዳትረሱ ኢየሱስ ስለ ራሱ አልፈራም፣ ስለ አዳም ዋጋ ክፍያ እንጂ። ስለ ራሱ አይደለም የፈራው። በፍርሃት ያጣጣረው ስለ ራሱ አይደለም፣ ፈሪ ስለነበረ አይደለም።
የአብ ውሳኔ እኛ እንድንድን ዋጋችን እንዲከፈል ነፃ እንድንወጣ ኢየሱስ ግዴታ ያብን ውሳኔ ጸዋው መሰር ነበረበት መካፈል ነበረበት መካፈል ነበረበት በስጋና በደም እኛ ለብንን ፍርሃት ወስዶ የሱን ጽድቅ ሊሰጠን ማጣጣር ነበረበት ስለራሱ አይደለም ኢየሱስ የፈራው ስለኛ ዋጋ ከፈያ እንጂ ስለአብ ውሳኔ እንጂ ስለዚህ የኃጢአታችን ዋጋ እንደተከፈለ የበሽታ ዋጋ እንደተከፈለ የፍርሃት ዋጋችሁ ተከፍሏል በመጽሐፍ ቅዱስ አዲስ ኪዳን ላይ በጣም ብዙ ቦታ አትፍሩ ተብሎ ተጽፏል በጣም ይገርማል ለምን ሲባል ሁሉ ጊዜ ያለንን የጽድቅ ህይወት ለማስጣል ከእግዚአብሔር ጋር ያለንን ህብረት ለማስቆ የእግዚአብሔርን ድምጽ እየሰማን እንዳንመላለስ ከዛ ይልቅ ሁኔታውን እየሰማን የምናየውን እየሰማን የሰውን እየሰማን የሚሰማውን እየሰማን እንድንፈራ ለማድረግ ሰይጣን ከበስተኋላ ያሳድደናል ፍርሃት ይፈጠርብናል አያችሁ ፍርሃትም ከበስተኋላ ታሳድደዋለች ድንጋጤ ያሳድደዋል ሲ መንፈሱ አያችሁ ይመጣል ማለት ነው እንዳትረሱ ሰይጣን ከመንገዳችሁ ተወግዷል ተጠርቆ ተወግዷል ነገር ግን ተሽሮ ተፈርዶበት በመስቀል በእኛ ስጋ ሰውነት ላይ የነበረው መብት በፍርድ መስቀል በመስቀሉ ፍርድ ሲያጣ ኦ ሃሌሉያ እግዚአብሔር ይመስገን ብለናል አዎ ግን አሁንም ታዲያ ክርስቲያን ሆነን እንፈራለን ታዲያ ምንድነው ምን እንደሆነ ታውቃላችሁ እግዚአብሔር በክርስቶስ ኢየሱስ አጣጠሮ ዋጋችንን ከፍሎ ማለት ነው ከዘጋው በኋላ ሰይጣን መሸነፉን አያምንም ሁሉ ጊዜ እንዳልተሸነፈ አክት ያደርጋል ስለዚህ ፍርሃት ይፈጠርባችኋል ፍርሃት ይፈጠርባችሁ ደግሞ እናንተ ነፍስ ውስጥ የሚፈጠረው ነገር ምንድነው እንደማትበቁ እንደማትችሉ ውጤት እንደማታመጡ ነገር እንደማይቀየር ምናምን ማሰብ ትጀምራላችሁ እኔ ዛሬ ለአንድ ሰው እናገራለሁ መልእክቱ ይሄ ነው አሁን ያለሽበት ነገር ይቀየራል በክርስቶስ ስለተቀየረ ነው የሚቀየረው አሁን ያለሽበት ነገር መጨረሻሽ አይደለም መጨረሻህ አይደለም ለምን በክርስቶስ ኢየሱስ ያ ነገር መጨረሻ እንዳይሆን ስለተደረገበት ስለዚህ አልፈራም ብለን ኮንፌስ ስላደረገን አይደለም ማንፈራው አልፈራም ብለን ስላለን ቁፍጥን ስላለን አይደለም ማንፈራው የተከፈለውን ዋጋ ካወቀን ነው ማንፈራው እንዴ ድንገት እኮ ኪችን አካባቢ ኩሽኩሽኩሽ ብሎ የሆነ ነገር ሰይጣን ራሱ አፒር አድርጎ ተገልጦ የሆነ ነገር እንደው አየራችሁን ለሚያዝ ማረባበሽ ሲጀምር ራሱ ምትፈሩ ከሆነ ማትንቁት ግን ምትፈሩ ምደነግጡ ከሆነ እንዴት ይሆን ሰይጣን እኮ በድንጋጤ ነው በፍርሃት እኮ ነው ሰዎች ህይወት ውስጥ የሚገባው የመግቢያ ደጁ ራሱ ፍርሃት እንደሆነ ታቃላችሁ ሰዎች ውስጥ ዝም ብሎ እኮ አይደለም የሚገባው በፍርሃት በኩል ነው የሚገባው እናንተ ግን አልፈራም ስትሉ ወኔ አይደለም ፉከራ አይደለም ሽለላ አይደለም ኮንፌስ እናርጋ አንፈራም አይደለም አይደለም የተከፈለልኝን ዋጋ ሳቀው ኢየሱስ በፍርሃት እንዳጣጣረ ለዚህ ደግሞ የማጣጣሩ ሪዝን በኔ ዘፍጥረት 3 ላይ በአዳምና በሔዋን የተከፈተውን የፍርሃት ደጅ ሊዘጋው ነው የሚለው እምነት ውስጣችሁ ሲፈጠር ከዛ በኋላ የሆነ ነገር ውስጥ ገብታችሁ እከለከላለሁ ብላችሁ አላፈራም ብላችሁ ውጤታማ አልሆንም ብላችሁ እንደዚህ ነው መቀረው ብላችሁ መፍራት የሚባል ነገር ለዛ ነገር ውቅና መስጠት የሚባል ነገር ታቆማላችሁ ያም የሆነው ግን የተከፈለውን ዋጋ ምን ስትሉ ነው ስታውቁ ነው ማለት የፍርሃት ዋጋው ተከፍሏል በጨለማ ባለቤትነት በአጋንንት ባለቤትነት ባንቺ ህይወት ባንተ ህይወት ባንተ ኑሮ ባንተ መንገድ ባንተ ልጆች በእናንተ ልጆች ማለት በእናንተ ህይወት በእናንተ ቤተሰብ በሀገር ኬዝ ሊሆን ይችላል ያለ ነገር የሚፈጠረው ፍርሃት በውስጣችሁ ውስጥ ያለ በክርስቶስ ኢየሱስ ዋጋው ተከፍሎበት ልትፈሩ አልተጠራችሁ ልታምኑ ግን ተጠርታችሁ ከፍርሃት በላይ ግን ልትኖሩ ተጠርታችኋል ለሰይጣን እውቅና እንዳትሰጡ ተደርጋችሁ እንድትኖሩ ተጠርታችኋል ለበሽታው ቅና እንድትሰጡ የእግዚአብሔር ፍቃድ አይደለም ለበሽታው ቅና እንዳትሰጡ ለጨለማው ቅና እንዳትሰጡ ለተሳዳቢዎቹ ቅና እንዳትሰጡ ለክፉ ሰዎቹ ቅና እንዳትሰጡ ፍርሃት ይፈጥራል ለሚባሉ ቅድም ለዘረዘርኩላችሁ ነገሮች በሙሉ ቅና እንዳትሰጡ
እንደ ተከፈለልሽ እርግጠኛ የሆንሽ ቀን የፍርሃት መንፈስ ለቆሽ ሄደ። ዛሬ ብዙዎቻችን ከፍርሃት ፕሬዘንስ ወጥተን እንደሆነ በክርስቶስ እንደተከፈለ ከገባን የምንኖረው ቀጥሎ ያለው ህይወት የድፍረት ይባላል። ድፍረት ደግሞ ከርግጠኝነት የሚመጣ ነው። እርግጠኝነት ደግሞ የእግዚአብሔርን ፍቃድ ከማወቅ የሚነሳ ነው። ስለዚህ አንድ ሰው ከፍርሃት እንዴት ነፃ መውጣት ይችላል? የመጀመሪያው ኢየሱስ ስለሱ የከፈለውን ዋጋ ሲያውቅ፣ ሁለተኛ የእግዚአብሔርን ፍቃድ ሲረዳ። የእግዚአብሔር ፍቃድ ስለኔ ምንድነው? እንዳልወልድ የእግዚአብሔር ፍቃድ ነው? አይደለም። እንድትወልድ የእግዚአብሔር ፍቃድ? ኦኬ። እንዳይሳካላችሁ የእግዚአብሔር ፍቃድ ነው? አይደለም። እንዲሳካላችሁ የእግዚአብሔር ፍቃድ ነው? እንድትቆሙ የእግዚአብሔር ፍቃድ ነው? አይደለም። እንድትሄዱ ነው የእግዚአብሔር ፍቃድ። በጽድቅ እንድትሄዱ ነው የእግዚአብሔር ፍቃድ። ስለዚህ ከፍርሃት ነፃ የምትወጡት ሁለተኛ የእግዚአብሔርን ፍቃድ ስታውቁ ነው። የእግዚአብሔር ፍቃድ ስለ አንቺ በተዘጋ ደጅ እንድትኖሪ አይደል? በተዘጋ በር እኮ አልፎ መጥቶ ሰላም ለእናንተ ይሁን ያለው። ሰላም ለእናንተ ይሁን ሲላቸው እኮ ተፈጽሟል ስራችሁ ነው እያለ ያለ ይሄው ብሎ ነው ያለው እኮ ተጠራጣሪውን ቶማስ። እና ንካው ነው ያለው፣ ና ዳሰው ነው ያለው፣ ና እጅን አስገባ ነው ያለው። ተከፍሏል፣ አልቋል ነው ያለው። በፍርሃት እንድትኖሩ እግዚአብሔር ፍቃድ አይደለም። በህይወታችሁ ላይ ከፍርሃት ነፃ መጡት ክርስቶስ የከፈለላችሁን ነገር አንድ ስትደርድ፣ ሁለተኛ ፍቃዱን ስታውቁ ነው እያልኩ ነው። ፍቃዱ ምንድን ነው? ለአንቺ በጎ ነው፣ መልካም ነው። ውስጥሽ ረብሻ የሚፈጠር አይደለም የእግዚአብሔር ፍቃድ። ሰላም ውስጥሽ ይሞላል። አየሽ፣ ሰላም ውስጥ ይሞላል። የእግዚአብሔር ፍቃድ በሆነበት ነገር መንፈስ ቅዱስ ማጽኛውን ይሰጣል። መንፈስ ቅዱስ ማጽኛውን ይሰጥሻል። የእግዚአብሔር ፍቃድ ያለበት ነገር ፍርሃት የለበት። አንዳንዶቻችሁ እጮኛ ይዛችሁ ሊሆን ይችላል፣ ወይንም እጮኛ ልትይዙ ይሆነ፣ ወይም ትዳር ውስጥ ልገቡ ይሆነ፣ ፍርሃት ያላችሁ። የእግዚአብሔር ፍቃድ ነው አይደለም? የእግዚአብሔር ፍቃድ የሆነ ነገር ሁሉ ደስታ ነው ያለበት፣ ፍርሃት የለበት፣ ጭንቀት የለበት፣ መረበሽ የለበት። ውስጣችሁ ሰላም፣ መረጋጋት፣ አያችሁ፣ ውስጣችሁ እርግጠኝነት ይሞላል ማለት። የእግዚአብሔርን ፍቃድ ታውቁ ዘንድ እኮ ነው መጽሐፍ የሚል። የእግዚአብሔርን ፍቃድ ወቁ እንጂ ሞኞች አትኑ ነው የሚል። ስለዚህ ከፍርሃት ነፃ የምትወጪው በትዳር አቅጣጫ ሊሆን ይችላል፣ በትምህርት አቅጣጫ ሊሆን ይችላል፣ በአገር ፍቃድ ለማግኘት በሚሆን አቅጣጫ ሊሆን ይችላል። እርግጠኛ ሆኚ እግዚአብሔር ከአንቺ ጋር ከአንተ ጋር እንዳለ ነገርን መቀየር እንደሚችል መገልበጥ እንደሚችል ስለ እናንተ እግዚአብሔር እንደሚያደላ ስለ እናንተ ሰማያትን ዝቅ ዝቅ አድርጎ በኪሩቤል ላይ ተቀምጦ እየበረረ መጥቶ በእናንተና በሞት መካከል እንኳን አንድ እርምጃ ቢቀር ወየው፣ በቃ አለቀልኝ ያላችሁበት ኬዝ አሁን ቢኖር ያንን ነገር ሊቀይረው እንደሚችል እርግጠኛ ስትሆኑ የእግዚአብሔርን ፍቃድ አንደርስታንድ አድርጋችሁታል ማለት። የዛ ሰዓት የሚሆነው ነገር ምን እንደሆነ ታውቃላችሁ? ሞት ታሪክ ይሆናል። የተዘጋ ደጅ ታሪክ ይሆናል። ያላችሁበት ነገር ሁሉ ታሪክ ይሆናል። ስለዚህ የፍርሃት ዋጋው ተከፍሏል። ስለምን ይሆን እየፈራሽ ያለሽ? እሞታለሁ ብላችሁ ትፈሩ ይሆን? እሞታለሁ የሚለውን ፍርሃት የፈራችሁ ይሆን? ያ ማለት የሞተ መልአክ በፊታችሁ መጥቷል ማለት ነው። ኖ እንዲህ ብላችሁ ነገሩት። በእግዚአብሔር ፍቃድ ላይ ቆሙ። እርግጠኛውን የእግዚአብሔር ፍቃድ። የእግዚአብሔር ፍቃድ ስለ እናንተ ምንድን በእናንተ ህይወት የእግዚአብሔር ፍቃድ በህይወት እንድትኖሩ መጽሐፍ ሲናገር ያለ እግዚአብሔር ፍቃድ ከእናንተ አንዳች ነገር አይሆንም ይል። የጸጉራችሁ ቁጥር እንኳን የተቆጠረ ካለ እግዚአብሔር ፍቃድ ምንም እኔ ላይ መሆን አይችልም የሚል እርግጠኝነት ውስጥ ስትገቡ እናንተ የእግዚአብሔርን ፍቃድ አውቃችኋል ማለት። ድንገት የምትሰሪበት ቦታ ማዳምሽ እገልሻለሁ፣ እንትንሽን ይዣለሁ፣ አልሰጥሽም፣ ብርሽን ይዛ ሊሆን ይችላል፣ ምንድን ነው ስሙ፣ ፓስፖርትሽንም ይዛ ሊሆን ይችላል፣ ወይንም እጅሽ ላይ ምንም ነገር ላይኖርም ይችላል። እግዚአብሔር ግን መንገድ የሆነው ግን እግዚአብሔር ከአንቺ ጋር አለ። መንገድ ሆኖ በምን አቅጣጫ እንዴት እንደሆነ ሳታውቂው ወደሚፈለገው አቅጣጫ ይዞሽ የሚሄድን መልአክ ይልክልሻል። እግዚአብሔር በአንቺ ጉዳይ ላይ ጣልቃ ይገባል። ምንም አይነት ነገር ተብላችሁ ሊሆን ይችላል፣ በማዳማችሁ፣ በአሰሪዎቻችሁ፣ በማናጀሮቻችሁ ስራው ተዘግቶ ሊሆን ይችላል።
በህይወታችሁ ላይ እርግጠኛ ስትሆኑ በእግዚአብሔር ፍቃድ ከፍርሃት ነጻ ትወጣላችሁ። ከየትኛውም አይነት ፍርሃት ሰውን ከመፍራት በሉ ስለ ነገ ህይወት ከመፍራት በሉ ካለመውለድ መውለድ ከማግባት አለማግባት ፍርሃት በሉ እድሜ ሄዳለ ከሚለው ፍርሃት በሉ ፍቃዱን ስታውቁ በዘመኔ ቁጥር የሚሆነው የእግዚአብሔር ፍቃድ ብቻ ነው ብላችሁ እርግጠኛ ስትሆኑ ፍርሃት የሚባለው ዓለምና ባለቤቱ ዲያብሎስ ፕሬዘንሱ ጭምር ይለያያችኋል ይለያያችሁ። ድንገት ዶክተሮች ተመረመራችሁ ሄዳችሁ ያሏችሁ ነገር ሊኖር ይችላል። ስም ያለው ነገር ነገርዋችሁ ሊሆን ይችላል። ስለዛ ግን ዋጋው ተከፍሏል ተከፍሏል። የፍርሃት ዋጋሽ ምን ብሏል? ተከፍሏል። ፍርድ ቤት የሆነ ክርክር አላችሁ ክርክራል ያ ጉዳይ ዊን ያረጋኛል ያረጉኛል ብላችሁ ፈርታችሁ ኖ ዳኛው ከናንተ ጋር አለ። እውነተኛው ዳኛ ከናንተ ጋር አለ። የተያዘባችሁ ብር አለ በማዳማችሁ ባሰሪዎቻችሁ በሰዎች የተነጠቃችሁት ነገር አለ የተነፈጋችሁት ነገር አለ። ዛሬ ዋጋው ተከፍሏልና እጃችሁ ላይ በክብር ይመለስ። እንጸልያለን። ክብር ለኢየሱስ ይሁን። ስለሞት ፍርሃት ያለባችሁ ሰዎች ሞት አለው በሚል እየፈራችሁ ያላችሁ ሰዎች የሞት ፍርሃት ያለባችሁ ሰዎች ትሞት ያለሽ የሚል ድምጽ ትሞት አለ የሚል ድምጽ እየሰማችሁ ያላችሁ የሞት ፍርሃት ካላችሁበት ነፃ እንድትወጡ እግዚአብሔር ይፈልጋል። አሁን ለእናንተ ሰዎች ጸልያለሁ። መንፈስ ቅዱስ የመጀመሪያው ዴሊቨር ማድረግ የሚፈልገው እናንተን። በሞት ፍርሃት ውስጥ ነው ያለሁት። ስወጣ ፍርሃት ይለኛል፣ ስገባ ፍርሃት ይለኛል፣ እንደምሞት ይሰማኛል፣ ፍርሃት አለብኝ። በዛ አቅጣጫ ጸልያለሁ። አሁን በሞት ፍርሃት ውስጥ ላላችሁ ሰዎች ስለምጸልይ እናንተ በሞት ፍርሃት የምትጨነቁ ሰዎች ሁለት ቁጥር ተጫኑልኝ። ሁለት ቁጥር በሞት ፍርሃት ውስጥ ያላችሁ ሰዎች ሞት የሚሸታችሁ ሞት የሚሸታችሁ የሞት ፕሬዘንስ የከበባችሁ ሁለት ቁጥር ሞት የሞት ፍርሃት አለብኝ በተለይ በህልሜ ያስፈራራኛል። ሰይጣን እየመጣ የሆነ ድምጽ ሰማሉ ትሞቻለሽ ይለኛል፣ ራስሽን እነቂ ይለኛል፣ ወይንም ራስሽን ገደል ጨምሪ መኪናው ስክተት ይለኛል ብላችሁ በዚህ በሞት በሚሆን አቅጣጫ ላይ ፍርሃት ያላችሁ ሰዎች ሌላ እግዚአብሔር መንፈስ ይናገረኛል። በእብደት አቅጣጫ እብደት ታብጃለሽ ታብዳለህ። እሺ አማን አይቻል። ሁለት ቁጥር የሞት ፍርሃት ያለባችሁ ሶስት ቁጥር ደግሞ ይሄ የእብደት ፍርሃት ያለባችሁ በእብደት ፍርሃት ውስጥ የምትሰቃዩ እበጂ በጂ የሚልሽ ጨርቅሽን ጣይጣይ የሚልሽ ሂጂ ብረሪ ዝም ብሎ የሚልሽ ሂጂ በቃ ውጪ የሚልሽ እንዲህ አይነት ድምጽ የምትሰሚ አሁን እግዚአብሔር ከዚህ ነገር ነፃ ያወጣሻል። በሞት ፍርሃት ያላችሁ በእያለው ሃይማ ይቻለው ስዊት ነው የሚለው ኦኬ ስዌት እሺ ሜቢ ፕሮናንሴሽን በትክክል ካላልኩት ይቅርታ። ሁለት ቁጥር የተጫንሽ እህቴ አሁን እንጸልያለን። በሞት ፍርሃት ላላችሁ ጸልያለሁ። ሁለት ቁጥር እንደዚሁ በእብደት አቅጣጫ የምትጨነቁ የእብደት ስፒሪት መጥቶ ወደ እናንተ ፕሬዘንሱ መጥቶ ከዛ የተነሳ እንደዚህ አይነት ፊሊንግ ውስጥ ያላችሁ ሰዎች እግዚአብሔር ዛሬ ነፃ ያወጣችሁ ዘንድ ይችላል። ለምን? ኢየሱስ ዋጋ ከፍሏል። አታብጂው አትሞጪው። ባንቺ ያለው የእግዚአብሔር ፍቃድ ሳይፈጸም ባንተ ያለው የእግዚአብሔር ፍቃድ ሳይፈጸም አትሞጪም አትሞትም። ኦኬ የመጀመሪያ ሁለት ቁጥር ለተጫናችሁ ጸልያለሁ። በሞት ፍርሃት ውስጥ ላላችሁ እግዚአብሔር አባት ወይ በጌታ በኢየሱስ የሞት መልአክ በእነሱ ዘንድ መጥቶ ስለ ሞት እሞታለሁ ድንገት እሞታለሁ እቀሰፋለሁ ብለው እንዲያስቡ ለሞት ፍቃድ ራሳቸውን አሳልፈው እንዲሰጡና እንዲያስገዙ የተገደዱበትን እጅ ዛሬ በኢየሱስ ስም አነሳል። የሞት ፍርሃት ይለይሽ። የሞት መልአካውን ይለይሽ። በኢየሱስ ይለይህ። በጌታ በኢየሱስ አሁን እንዲለያችሁ አዛል። አሁን እንዲለያችሁ አዛል። በኢየሱስ ስም አንተ የሞት መልአክ በጌታ በኢየሱስም ቀኗን ልቀቅ። ሌሊቷን ልቀቅ። ሌሊታቸውን ልቀቅ። ቀናቸውን ልቀቅ። ህይወታቸውን ልቀቅ። በኢየሱስ የሞትን መልአክ ከላያችሁ ላይ ከነፍሳችሁ ላይ ከመንገዳችሁ ላይ አሁን አነሳሁት። በተቀባው ጌታ በኢየሱስ ስም አነሳሁት።
የሞት ኃይል አያገኛችሁ የሞት መልአክ አያገኛችሁ የሞት መውጊያው በኢየሱስ ተሰብሯልና የሞት ሥልጣን በኢየሱስ ተገፍዋልና በኢየሱስ ሕያውነት ሆኗልና ሕያውነትን በመንገዳችሁ ላይ አወጃለሁ በልባችሁ ውስጥ ሰማይ ካቀደው እቅድ አንዳች ሳትጎሉ የዘመናችሁ ቁጥር ሳይሞላ ከዚህ ምድር አትሄዱ በኢየሱስ ስም አትሄዱ በሟርተኞች ሟርት በደጋሚዎች ድግምት በመንፈሳዊ ሰዎች የሟርት ቃል ቢሆን በደጋሚዎች የሟርት ቃል ቢሆን አትሰናከሉ የእድሜያችሁ ቁጥር ሳይሞላ አታልፉም በኢየሱስ ከቀናችሁ ላይ የሞትን መልአክ አነሳለሁ በአደጋ ጣይ መናፍስቶች በተለያየ አቅጣጫ በተለያየ መንገድ በተለያየ ሲስተም ወደናንተ የሚመጣ የሞት ኃይል የሞት ፍርሃት ዛሬ በኢየሱስም ተዘጋደጁ አያገኛችሁ በክርስቶስ ያውነት ተመላለሳላችሁ በክርስቶስ ያውነት ተወጣላችሁ ተገባላችሁ የሞት ፍርሃት ቀንበር አይገዛችሁ መጻፍ እንደሚል በሞት ጥላ ደጅ እንኳን በሄዳለ የሞት ጥላ ደጆች በኢየሱስ ተዘግተዋልና ደጁ ተዘግቷልና የሞት ጥላ ደጅ በኢየሱስ ተዘግቷልና ካንቺ ጋር አብሮ ያለው ካንተ ጋር አብሮ ያለው የሚወጣው የሚገባው ከናንተ ጋር ዘወትር ያለ በሁሉ ስፍራ የመገኘት አቅም ያለው የሕያዋን ምንጭ የሕያዋን አምላክ እግዚአብሔር ነውና ሞት ለዘላለም ዋጋው ተከፍሏልና ከመንገዳችሁ ተሽሯልና ከሞት ፍርሃት ዛሬ በኢየሱስ መፈታት ሆነ የተከፈለውን ተረድተሻለን ፍቃዱን አውቀሻለን አውቃችኋለን ከዚህ በኋላ የሞት ፍርሃት አይገዛችሁ በኢየሱስ ስም ነጻ ናችሁ አሜን ስለ ብደት ጸልያለሁ ስፒሪት ኢንዲኬት የሚያደርገኝን አቅጣጫዎች ነው መጸልየው 3 ቁጥር ስለ እብደት ነው መጸልየው አሁን በእብደት አቅጣጫ ታብጃለሽ ማበድ ይሆናል እንድታብጂ ጨርቅሽን እንድትጥል የሚነገርን የመጣን የጨለማን ኃይል አሁን ደግሞ በተከፈለው ዋጋ አጽነተን እንገለበጠዋለን አጀንዳው በጌታ በኢየሱስ 3 ቁጥር በዚህ ስፒሪት የምትጠቁ ወይንም እንደዚህ አይነት ፊሊንግ እየመጣባችሁ ያላችሁ ሰዎች 3 ቁጥር በእብደት ስፒሪት እንደምታብድ ራስን እንደምትለቅ የሚስ እንደዚህ አይነት ጉትጎታ ያለባችሁ ኦኬ ሃይ ማይቻል እንጸልያለን ፋደር ኢን ጂሰስ ኔም አንተ መልካም አምላክ ማንንም ሰው ከማንነቱ ውጪ እንዲሆን አንተ ፍቃድ አይደለም ይሄ የጨለማ የአጋንንቶች ፍቃድ ያጋንንቶችን ፍቃድ ደግሞ የሻርክ የገለበጥ ላንዴና ለመጨረሻ ጊዜ ያስወገድ አንድ አንተ ኢየሱስ ብቻ ነህ ዛሬ በከፈልክላት ዋጋ ላይ ቆሞ የሚዋሽባት እህቴ ሃይማኖት ላይ ሌሎች ወንዶችና ሴቶች ላይ ማሪቱ በጌታ በኢየሱስ የፍርሃት መንፈስ በኢየሱስ የብደት ስፒሪት ከማሪቱ ላይ ከእህቴ ሃይማኖት ላይ እንዲነሳውን አዛለሁ ከዚህ ደቂቃ ጀምሮ ይለያችሁ ከዚህ ሰዓት ጀምሮ በተቀባው ጌታ በኢየሱስ ከነፍሳችሁ ላይ ይሄንን አይነት ድምጽ ዘጋው እንደ ጎርፍ ፈሳሽ በነፍሳችሁ ላይ የሚመጣ የእብደት ድምጽ የእብደት ሐሳብ የዚህ ነገር ባለቤት የሆኑ መናፍስቶች ፕሬዘንስ በኢየሱስም ተዘጋ አታብዱ በክብር ትኖራላችሁ እምታስቡትን ታደርጋላችሁ ሐሳባዊ ዓለማችሁ አይዛባም ልባችሁና ድርጊታችሁ የተለያየ አይሆንም በተቀባው ጌታ በኢየሱስም የእብደት መንፈስ ከላያችሁ ላይ ከነፍሳችሁ ላይ ተነሳ ኢን ጂሰስ ኔም አሜን ኦኬ ሌላ በበሽታ ያላችሁ ሰዎች ለእናንተ ደግሞ ጸልያለሁ እንዲጸልይላችሁ መፈልጉትን ጻፉ መንፈስ ቅዱስ ኢንዲኬት ሲያረጋኝ በቀጥታ ወደ እናንተ ልክ አሁን ቀደም እንዳልኩት ሞትና እብደት ፍርሃት ብዬ እናገራችኋል ግን ስፔሲፊክ እንዲጸልይ የሚፈልጉ መጻፍ ትችላላችሁ ኦኬ በቀደም አንድ እህት ነበርሽ አሞኛል ብለሽ ያልሽ በህመም ውስጥ ነኝ ያልሽ ሴት ላንቺ ጸልያል ኦኬ የታመማችሁ ሰዎች ካላችሁ 4 ቁጥር ህመም የትኛውም አይነት ህመም ውስጥ ያላችሁ 4 ቁጥር ተጫኑና አሁን ለእናንተ ደግሞ እንጸልያለን ኦኬ ፋደር ኢን ዘ ማይቲ ኔም ኦፍ ጂሰስ ሃሌሉያ
በጌታ በኢየሱስም የትኛውም አይነት ስም የተሰጠው ህመም በስጋ ሰውነታቸው ላይ ያለ እያሰቃያቸው ያለ ከረድኤት ላይ ከዲቢ ቢሎንግ ላይ በጌታ በኢየሱስ አሁን ከዚህ ሰዓት ጀምሮ ሳራ in the name of Jesus ክርስቶስ ዘውዲ አይቻለሁ ሃይሚ የትኛውም አይነት ደዌ በስጋ ሰውነታችሁ ላይ ያለ ስም የተሰጠው ስም ያለ ሚያሰቃያል የሞት የበኩር ልጅ ሰውነታችሁን የሚበላ ለሞት የሚያዘጋጅ ይህ የበሽታ ደጅ ከላያችሁ ላይ በኢየሱስ ስም የተዘጋ ልቀቅ ከቴ ላይ በኢየሱስ ቀኝ እጃችሁን በሚያማችሁ ስፍራ ላይ ጫን ቀኝ እጃችሁን በሚያማችሁ ስፍራ የትኛውም አይነት የበሽታ መንፈስ አሁን ለቀ ሂድ ሂድ በጌታ በኢየሱስ ስም አካሉ አለቀ ሂድ ልቀቅ በጌታ በኢየሱስ ለህት ለወንድሞቻችሁ የምታምኑ ሰዎች የሚያማቸው የምታቁት እናንተ ስለሆናችሁ ያማቸው አልብላችሁ በመታቁት ነገር ላይ ቀኝ እጃችሁን ጫኑ በእናንተ ላይ ሪፕረዘንት አድርገን እንጸልያለን ማለት እነሱን ማለት ኦኬ በጌታ በኢየሱስ አሁን አነሳው በተከፈለ ዋጋ ከበሽታ በላይ ባለው የህይወት ስርዓት ይኖሩ ዘንድ አሁን በኢየሱስም ተናገረ በመገረፉ ቁስል ተፈውሳችኋለን አሁን ለቆ እንደዳዘሱ የእግዚአብሔርን ሰዓት ጠራውበት ልቀቅ በጌታ በኢየሱስ ስም አካላችሁ የትኛውንም የበሽታ መንፈስ ከላያችሁ ላይ አሁን ረግማል ለቀ ሂድ ሂድ በጌታ በኢየሱስ ልቀቅ አካላችሁ ልቀቅ የሰውነት ክፍላችሁ በተቀባው ጌታ በኢየሱስ ስም ከላያችሁ ላይ ተራገፈ ተወገደ ተነነ ተለያችሁ በኢየሱስም ፍቃዱ ለእናንተ ጤንነት በጤንነት መመላለስ ሆነ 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 በኢየሱስ አሜን ኦኬ አሁን ደግሞ እንጸልያለን በተለያየ አቅጣጫ ፕሮሰስ ኖሯችሁ ኬዝ ኖሯችሁ የኤምባሲ የፍርድ ቤት ኬዝ ኖሯችሁ ለእናንተ ደግሞ አሁን መጸለይ ፈልጋለሁ አሁን ለእናንተ መጸለይ ፈልጋለሁ ፍራት ያለባችሁ ቀጠሮ አላችሁ ከመንግስት ጋር ወይንም በቪዛ ኬዝ ቀጠሮ አላችሁ ወይንም በኑሮ ፍቃድ ማግኘት ጉዳይ ላይ ቀጠሮ ያላችሁ በዛ ጉዳይ ላይ ግን በፍራት ያላችሁ ሰዎች ውጤቱ ሌላ ይሁን ብላችሁ ምፈሩ እናንተ ፕሊስ 4-5 ቁጥር ተጫኑልኝና ለእናንተ ደግሞ መጸለይ ይፈልጋል 5 ቁጥር በወረቀት ኬዝ ከመንግስት ጋር ባለ ፍርድ ቤት ኬዝ ዋራቨር ይሄ ጠቅላላ አሁን ካልኳችሁ ጋር ሚያዝ ኬዝ ያለባችሁ በዛ ደግሞ ፍርሃት ውስጥ ያላችሁ በቃ ሊያባሩኝ ነው በቃ እንደዚህ ሆኜ ልቀር ነው በቃ እንደዚህ ነው ምናም ብላችሁ በስጋት ያላችሁ ሰዎች 5 ቁጥር ተጫኑ እሺ አስቴር አይቻል ሸዊት አይቻል ቲጂ አይቻል ኦኬ ሃና ኦኬ እናንተ ሰዎች እንጸልያለን ዮርዲ ኦኬ ዘውዲ እሺ 5 ቁጥር አይቻል Father in the mighty name of Jesus በዚህ ቁጥር ተጭነው በተነገረው ምሪት መሰረት በእምነት ያንተን ህያውነት እና ግልጠት ለማየት በእምነት የተጫኑ 5 ቁጥር ነው የተጫኑ 2 ቁጥር ነው 3 ቁጥር ነው የተጫኑ በተነገራቸው ምሪት የተጫኑ አሁን ቀጥታ እዚህ የሚሰው በኋላ ድንገት እንኳን አሁን እድሉን አግኝተው አሁን ያልሰሙ ያል በኋላ ገብተው የሚሰሙ በተቀባው ጌታ በኢየሱስ ማንኛውንም አይነት በፊታችሁ ባለ ጉዳያችሁ ላይ የተፈጠረባችሁን የሽንፈት ስሜት አይቀበሉኝም ሪጀክት ያደርጉኛል የሚለውን ስሜት በዚህ የተረበሻችሁ ያል በተቀባው ጌታ በኢየሱስ አተባረሩ ወረቀታችሁ ኬዛችሁ ክርስቶስ ሆኖ ዋጋ በከፈለበት በተቀባው ጌታ በኢየሱስ ታላቅ የሆነ የመለኮት ጣልቃ ገብነት ማየት ይሆንላችሁ ደስታችሁ ፍጹም የሚሆንበትን ነገር መገናኘት ይሆንላችሁ በተቃራኒው የሚጠብቃችሁ ከደስታ ውጪ ከመልካም ዜና ውጪ
የሚጠብቃችሁን ማንኛውንም በሌላ ፈቃድ የተዘጋጀውን ማንኛውንም አይነት wrong information የሚቀየር የእግዚአብሔር መልአክ በፊታችሁ ይውጣ። ነገሩ በፊታችሁ ይገለበጥ። በኢየሱስም ወረቀትሽ እጅሽ ላይ ይገባ። ፍቃዳችሁ እጃችሁ ላይ ይገባ። ሲቲዝን ኬዝ ያለ ሲቲዝናችሁ እጃችሁ ላይ ይገባ። የፍቃድ ኬዝ ያለ ፍቃዱ በእናንተ ላይ እግዚአብሔር የማይከለከል መሆኑ ይታወቀ ዘንድ ፍቃዳችሁ እጃችሁ ላይ ይገባ። የተዘጋ ነገራችሁ የተከፈተ ይሁን። እግዚአብሔር ጣልቃ የገባላት የገባለት ሰው ተብላችሁ ተጠሩ። ይሁንባችሁ በኢየሱስ ስም አሜን። እግዚአብሔር ይመስገን። ሆነባችሁ። እንዲጸልይልኝ የምፈልገው ኬዝ አለ ምትሉ ሰዎች አላችሁ? ኦ ሆሊ ስፒሪት ኦኬ። ላስቀድም፣ የመንፈስ ቅዱስን ድምፅ ላስቀድም። በጣም ወሬድ እያደረጋችሁ እየተጨነቃችሁ ያላችሁ ሰዎች በሁሉ አቅጣጫ በጭንቀት ውስጥ ያላችሁ ጭንቀት እናንተ በጉዳዩ ላይ ነገሩን መቀየርም ማድረግም እንደማችሉ ስታስቡ የሚፈጠር ስሜት እላያችሁ ላይ ነገርን እምትጭኑበት መጫን አለ። ስለናንተ የሚያስብ አለ። ስለአንተ የሚያስብ ከናንተ ይልቅ ካንቺ ይልቅ የሚያስብልሽን ሾመሽዋል። የምትጨነቁ ሰዎች አላችሁ? ጭንቀት ውስጥ ያላችሁ በጣም የምትጨነቁ የሚያስፈራ በሌለበት ፈሯል፣ ግን አታውቁትም፣ ግን ዝም ብላችሁ የምትጨነቁ ሰዎች ናው ቁጥር 6ን ተጫኑ። ለእናንተ ደግሞ እንጸልያለን አብረን። ኦ ፋደር፣ ብዙ ሰዎችን ከፍራ ቀንበር ነፃ ልታወጣ ስለወደድክ አመሰግናለሁ። 6 ቁጥር ተጫኑ። እሺ ነይማ 6 ቁጥር። እሺ አይቻለሁ። በጌታ በኢየሱስ ክርስቶስ በዚህ የጭንቀት ስፒሪት ውስጥ ያላችሁ በጭንቄ ተጨንቆ እንዳለ ዘማሪው ጭንቃችሁን ተጨንቋልና አሁን የጭንቀት መንፈስ ይለያችሁ። አእምሮን ልብን የሚያልፍ የክርስቶስ ሰላም አሁን ይለፍባችሁ። ሰላም ይሁን። አእምሯችሁን የሚገዛ የክርስቶስ ሰላም ይለፍ ይለፍ። በወንድሜ ሐሰን ላይ በኢየሱስ ያድናል። በአስቴር ላይ በዚህ 6 ቁጥር በተጫኑት ሁሉ ላይ አእምሮን የሚያልፍ በሙሉ ላይ አእምሮን የሚያልፍ የክርስቶስ ሰላም አሁን ይግዛችሁ። ቲጂን ኢን ዘ ኔም ኦፍ ጂሰስ። ይሄ የእግዚአብሔር ሰላም የክርስቶስ ሰላም ልባችሁን ይጠብቅ፣ አእምሯችሁን ይጠብቅ፣ ልባችሁን ይጠብቅ። የሚያስጨንቃችሁ ነገር ይለያችሁ። ኮፍያ ከራስ ላይ እንደሚወልቅ ልብስ ከላይ ላይ እንደሚወልቅ እንዲሁ ከላያችሁ ላይ ወልቆ ይሄድ። በኢየሱስም ወልቆ ይሄድ። ስለ የትኛውም ነገር እየተጨነቃችሁ ያላችሁ፣ ስለ ልጆቻችሁ፣ ስለ ቤተሰብ፣ ስለ ኑሮ፣ ስለ ትዳር፣ ስለ ስራ፣ ስለ እህት ወንድሞቻችሁ፣ ስለምታገኙ ገንዘብ፣ ስለ ስራ፣ ስለ የትኛውም ነገር እየተጨነቃችሁ ያላችሁበት የጭንቅ መንፈስ ይለያችሁ። የሚያረጋጋ ረፍት የሚሞላ አእምሮን የሚገዛ የክርስቶስ ሰላም በኢየሱስም ለእናንተ ይሁን። አሜን። ሆነባችሁ። ብዙ ምስክርነታችሁን እንሰማለን። ስፔሲፊክ በዚህ ኬዝ ላይ እንዲጸለይልኝ እፈልጋለሁ ፍርሃት አለብኝ የምትሉ ስለ ብዙ ፍርሃት ጸልየናል። ስለ ሞት ፍርሃት፣ ስለ እብደት፣ ስለ ህመም ጸልየናል። አሁን ደግሞ መጨረሻ ላይ በተለያየ አቅጣጫ ስለምትጨነቁ ሰዎች ጸልየናል። ስለ ወረቀት ኬዝ ጸልየናል። ሌላ አሁን ከረንትሊ ያለውበት ኬዝ ይሄ ነው። ከዚህ ነገር ጌታ ነፃ እንዲያወጣኝ ይፈልጋለሁ የምትሉ ሰዎች ጻፉልኝ። ለእናንተ የመጨረሻ እድል እሰጥና ይህንን ጸልየን እንጨርሳለን። ኦ መንፈስ ቅዱስ አከብርሃለሁ። ለብዙ ሰዎች ነፃ መውጣት ስላደረግ ክብር ለአንተ ይሁን። ከሞት ፍርሃት ነፃ ያወጣህን አንተን ሃሌሉያ። ጻፉ። በጭንቄ ተጨንቆ በመስቀል ተሰቅሎ ሃሌሉያ።
ማረባሁት ልጁ እንዲያ ተጎሳቅሎ ሕይወቴን አዳና ነፍሱን ለእኔ ሰጥቶ። የጭንቀትሽ ዋጋ ተከፍሏል እህቴ ወንድሜ። ምትፈራው ነገር አይወርስ፣ ምትፈሪው ነገር አይወርስሽ፣ አይወርሳችሁ፣ አይወርሳችሁ። እስቲ በሉ ከኔ ጋር የምፈራው አይወርሰኝ፣ የምፈራው አይሆንብኝ፣ አይሆንብኝም በሉ። ባፋችሁ ባላችሁበት ቦታ ላይ በሉ የምፈራው አይሆን፣ የምፈራው አይወርሰኝ፣ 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 አይወርሰኝ። በኢየሱስ የምትፈሩት አይወርሳችሁ፣ የምትፈሩት አይወርሳችሁ፣ የምትዘጉበት ነገር አይሆንባችሁ። አንድ ሰው ፈራ ማለት በነገራችን ላይ በነገሩ ላይ የሌላኛውን ፍቃድና ኃይል አምኖ ተቀብሏል። በቃ ሽንፈቱን አስቀድሞ አረጋግጧል ማለት ነው። አንድ ሰው ፈራ ማለት እኛ ልንፈራ አልተጠራንም፣ ልናምን ተጠርተናል። በጌታ በኢየሱስ ስም ፍርሃታችሁ ተወሰደ፣ አይሆንባችሁ። የምትፈሩት አይወርሳችሁ፣ አይወርሳችሁ፣ አይሆንባችሁ፣ በኢየሱስ ስም ሆነ። አሜን። እንግዲህ እንዲጸልይላችሁ ስፔሲፊክ የምፈልጉት ነገር የለም ማለት ነው። እግዚአብሔር ይመስገን። ዛሬ የተማርነው እግዚአብሔር በክርስቶስ ኢየሱስ ዋጋ እንደከፈለልን ያየነው ያየነው እንግዲህ እያነበብኩ ነው ካለ ብዬ ያየነው ክርስቶስ ለፍርሃታችን ዋጋ ክርስቶስ ዋጋ ስለከፈለ የምንኖረው እንደ ጻድቅ ከዚህ በኋላ ከፍርሃት በላይ እኖራለሁ በሉ እስቲ። ከምን በላይ? ከፍርሃት በላይ። እስቲ ከፍርሃት በላይ እኖራለሁ በሉ። ዋጋ የተከፍሏልና ከፍርሃት በላይ እኖራል። የተከፈለልኝን ዋጋ አውቅ ያለውና ከፍርሃት በላይ እኖራል። የእግዚአብሔርን ፍቃድ ስለኔ አውቅ ያለውና ከፍርሃት በላይ እኖራል። ከጭንቀት በላይ እኖራል። ከስጋት በላይ ምፈራው ምንም ነገር የለም ከመለኮት ከብርሃን ውጭ ለሱ ዕውቅና ከመስጠት ውጭ። እግዚአብሔር ይመስገን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሰጠኝ ጸጋ አገልግያችኋለሁ። እግዚአብሔር ይመስገን። በተከፈለላችሁ ዋጋ እንድትኖሩ እንድትመላለሱ የእግዚአብሔር ፍቃድ ነው። ይህንን የፊት መጨማደድ ወይንም በተከፈለ ዋጋ ላይ ሳይሆን እንዳልተከፈለለት ሰው እንድኖር በማድረግ ሰይጣን የሚሰራው ስራ ከህይወታችሁ ላይ እንዲነስ፣ የፊት መጨማደድ እንዲነስ፣ በተከፈለው ዋጋ ላይ ቆማችሁ እንድትኖሩ እየተማርን ያለን። ሳምንት ደግሞ በጣም በሚገርም ሁኔታ ሌላ ስለተከፈለልን አንድ ድንቅ ነገር አሳያችኋለሁ። ፕላስ ደግሞ እንጸልያለን። እግዚአብሔር ደግሞ ድንቅ ያደርጋል። ምስክርነቶቻችሁን ጻፉ፣ በውስጥ መስመር ጻፉልን። በኢንቦክስ ደግሞ ቮይስ ሜሴጅ ልትልኩ ትችላላችሁ። እስከ ዛሬ ተከፍሏልን ስትማሩ የተፈወሳችሁ፣ ነፃ የወጣችሁ፣ ከላያችሁ ላይ ብዙ ነገር የተለያችሁ ሰዎች ከምስክርነታችሁ ቃል የተነሳ ደግሞ ድል ስለምትነሱ ምስክርነታችሁን ጻፉ። አንዱን ቀን ደግሞ የምስክርነት ጊዜ እናደርጋለን ማለት ነው። የዛሬውን ጨርሰናል። ማስታወቂያ ነግራችኋል። ሁል ጊዜ ቅዳሜ ቅዳሜ 11 ኤኤም በዚህ በዩኤስ ሰዓት አቆጣጠር ቀጥታ እንጀምራለን ፕሮግራማችን ማለት ነው። እንደዚሁም ሮብ፣ ቅዳሜ፣ አርብ 11 ኤኤም ላይ በተመሳሳይ ሰዓት የኦንላይን አገልግሎቱ ይቀጥላል። በዚህ በአሜሪካ ዲኤምቪ ኤሪያ ያላችሁ በፌርፋክስ ድራይቭ 4201 ከቦልስተን ሜትሮ ስቴሽን ፊት ለፊት የዙፋኑ ህይወት ዓለም አቀፍ ቤተ ክርስቲያን የምናመልክበት የምንገለገልበት ቦታ ማለት ነው። በአካል ቤተ ክርስቲያን እዛ አለ። መታችሁ አብራችሁን አምልኩ፣ የእግዚአብሔርን ቃል ተካፈሉ። ኑ ለሚመጣው ሙሽራ እንዘጋጅ። ክርስቶስ በደጅ ነው። ክርስቶስ ሊመጣ ነው። ክርስቶስ ሲመጣ የሚወስዳት ቤተ ክርስቲያን ራሱን ያየባትና ያገኘባትን ብቻ ነው። ባይዘወይ ለዛ ነው ስለተከፍሏል የምንማረው። ስለዚህ ኑ እሁድ እሁድ ከሁለት ሰዓት ከሩብ እስከ አምስት ሰዓት ድረስ ፕሮግራም አለ። እንደዚሁ ደግሞ ማክሰኞ የጸሎት ጊዜ ብቻ አለን። እጅ እየጫንን ለሁላችሁም እንጸልያለን። ማክሰኞ ከሲክስ ተሪ እስከ ኤት ተሪ ድረስ ፕሮግራም አለን። ስለዚህ በሳምንት ሁለት ጊዜ የዙፋን ሕይወት ዓለም አቀፍ ቤተክርስቲያን ፕሮግራም አለ። በአሜሪካ
አርሊንግተን ቨርጂኒያ ማለት ስለዚህ ዲኤምቪ ኤሪያ አላችሁ በዚህ በነገርኳችሁ አድራሻ መጣችሁ ልትጠቀሙ ትችላላችሁ እግዚአብሔር መልካም ነው በጣም ነው ሞዳችሁ በሚቀጥለው እስክንገናኝ በዚህ በተከፈለላችሁ ዋጋ በነጻነት ከፍራቶች ጻድቅ እንዳንበሳ ያለ ፍራት ይኖር በዛ በጽድቅ ክብር እየተመላለሳችሁ በድሉ እየዞራችሁ እንገናኛለን ወዳችኋለሁ ማንኛውም ጥያቄ ያላችሁ ሰዎች ጻፉ በውስጥ መስመር ተከፍሏል በሚቀጥለው ይቀጥላል ብሩክ ናችሁ